child, woman 50 dues, Mahadi on the left, Bosnia, Rowald, woman 50 dues, Mahadi on the left, Bosnia, Rowald, woman 50 dues, Mahadi on the left. በባህር ይሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር የአባቶቻችን አምላክ ቅዱስ እግዚአብሔር በሀብት ስቦ በረዴት አቅርቦ በቅዱስ ቦታው ስለሰበሰበን ስሙ የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም ወላዲተ አምላክ ቅዱስ መስቀሉ ቅዱሳን መላእክት ቅዱሳን ሐዋርያት ሰማዕታት ደናግል መነኮሳት ቅዱስ አባታችን አቡነ ተክለ ሃይማኖት ቅዱስ ክርስቶስ ሰምራ ሌሎችን ቅዱሳን እግዚአብሔር ያከበረው ስማቸው የተመሰገነ ይሁን በረከታቸው ይደርብን። የተከበሩ አባታችን ሊቀ ሕሩያን ቆሞስ አባ ዘዳዊት የዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተክርስቲያን መምህራን፣ ካህናት፣ ዲያቆናት ለሊቱም ሁሉ እንደ ቅዱሳን መላእክት ስታመሰግኑ ያደራችሁ የቅዱስ ያሬድ ልጆች፣ ከደብሩ ያቋቋመ መምህር ከኔታ መንበሩ ጀምሮ ሌሎችን መምህራን፣ የእግዚአብሔር ቤተሰቦች ምእመናን፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? በቸርነቱ እስከዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይሄ አካባቢ በጣም ችግር አለበት። ምን እንደሆነ እንደው አይገባም። ጸበሉን አቁም አትስጡ። አሁን የእግዚአብሔርን ቃል አቋርጣችሁ ብትጠጡትም አትድኑም በእውነቱ። ስለዚህ ጸበል የምትጠጣው ዲያቆን የምትሰጥ ዲያቆን አቁም። አሁን መቼም ልትሰሙ የቆማችሁ እግዚአብሔርን ነው አይደል? አባን አይደለም። ማን እንድትሰሙ የተቆማችሁ? አረ እግዚአብሔርን ከመስማት በላይ መድኃኒት አለን? የእግዚአብሔር ቃል ነው የሚነገረው፣ የሰው ቃል አይደለም። የንጉሥ ደብዳቤ አይደለም ማንብላችሁ፣ የክርስቶስም ነው። ስለዚህ ትልቁ መድኃኒት የሚጀመረው ቃሉን ሰምቶ በማመንና በመቀበል ነው። እና ብዙ ጊዜ ይገርማችኋል ምእመናን፣ ሰው ቤተ ክርስቲያን ሲመጣ የሚመጣበትን ዓለም ይዘነጋል። በጣም እኔ እንደው በዚህ አዝናለሁ ሁሉ። ሰው መጥቶ ዝም ብሎ ታምረ ማርያምን ብቻ ሰምቶ ጸሪቀ መበለት ቀምሶ ስለሄደ የምጸድቅ ይመስለዋል። ልክ እንደ ታምረ ማርያም ፈርተን ተንቀጥቅጠን ልንሰማው የሚገባ ምንድን ነው? የክርስቶስ ወንጌል ነው። ቤተ ክርስቲያንንም በመናፍቃን አታሰድዋት። የማርያምን ታሪክ ብቻ ነው የሚሰሙ እንጂ ክርስቶስ ያስተማረውን ወንጌል አይሰሙም እያሉ ይሰድቡናል። ቤተክርስቲያን ወንጌል ያጎደለችባችሁ ይመስል አምላካችን ፈጣሪያችን ኢየሱስ ክርስቶስ ወጥቶ ወርዶ ተሰቅሎ ያስተማራትን ወንጌል ስፍራ ሰጥቶ ልብን ከፍቶ አይምሮን አደላድሎ መስማት ይገባል። እንድነው ምን ተመልከቱ፣ ስምዑኒ ሰብ ሀገር ወይስ ማይክም እግዚአብሔር አላንድ የጌዲዮን ልጅ አገሩ ተጠቅሎ ባድማ ሲጠፋ ከፍ ካለ ተራራ ላይ ቆመና ምን አለ? የዚህ ሀገር ሰዎች ስሙኝ፣ እግዚአብሔር ይሰማችኋል አለ። ስሙኝ ማን ይሰማችኋል አለ? በሉ እንጂ ሁላችሁም ስሙኝ በሉ። ስሙኝ በሉ ማን ይሰማችኋል? በሉ ሁላችሁም ስሙኝ ማን ይሰማችኋል? ስሙኝ በሉ ማን ይሰማችኋል? ስለዚህ አሁን እግዚአብሔር እንዲሰማችሁ ስሙኝ። እሺ እግዚአብሔር ይስማችሁላችሁ። አሁን እፍየኑ ለክሙ ኖሎተ ዘከመ ልቤ፣ እንደ ልቤ የሆኑ ጠባቂዎችን እልክላችኋለሁ በሚል ርዕስ እንማማራለን። አንድ ጊዜ ላስብላችሁ፣ ቃሉ እንዲያዛችሁ ማስደግማችሁ፣ እንደ ልቤ የሆኑ በሉ ጠባቂዎችን እልክላችኋለሁ። ሁለተኛ እንደ ልቤ የሆኑ ጠባቂዎችን እልክላችኋለሁ።
ሶስተኛ እንደ ልቤ ሆኑ ጠባቂዎችን እልክላችኋለሁ። ኤርሚያስና ዮሐንስ መጥምቅ። በኋላ እናታችን ቅድስት ድንግል ማርያም የሷ መተካከል የሌለው ነው። በመንፈስ ቅዱስ ከማህፀን ጀምሮ የተቀደሱ ጸጋን በማህፀን የተቀበሉ ሰዎች ተብለው ይጠራሉ። እምቅድመ እፍጥርከ እምከርሰ እምከ አይመርኩከ፣ ገና ከእናት ማህፀን ሳልሰራ አውቀሃለሁ ብሎታል ኤርሚያስ ምዕራፍ 1 ላይ። ወዘይን በለትር ትውፃ ቀደስኩከ፣ ከእናት ማህፀንም ሳትወጣ ቀድሻለሁ፣ ሳትወጣ አውቄሃለሁ ይላል። አውቄሃለሁ የሚለውን ወድጄሃለሁ ብለው ሊቃውንት ተርጉመውታል። ሳይወለድ የተወደደ፣ ሳይወለድ የተመረጠ፣ ሳይወለድ ጸጋ የተቀበለ ቅዱስ ኤርሚያስ ነው። ሰው ሳይወለድ እንዴት ጸጋ ይቀበላል? ይሄ በጣም ለሁላችንንም ጥያቄ ሊሆንብን ይችላል። ሰው ሳይወለድ ጸጋ የሚቀበል ከሆነ እኔም ጸጋ ያላገኘሁት እግዚአብሔር ስላልመረጠኝ ነው የሚል ህሊና ሊነሳ ይችላል። እግዚአብሔር ቀድሞ ለመረጠው ሰው ገና ሳይወለድ ይሰጠዋል፣ እኔ ደግሞ ስላልመረጠኝ አልሰጠኝም የሚል ህሊና ሰይጣን ሊያስነሳ ይችላል። ደግሞ ሌላ ጥያቄ እንጨምርበት ከተባለ ደግሞ ምን ይነሳል ደግሞ? አይ እነ ኤርሚያስን ገና ከእናታቸው ማህፀን እንደመረጠ ዛሬም ቢሆን እግዚአብሔር ሊያጸድቀው የወደደውን ቀድሞ የወሰነለትን ያጸድቃል፣ ሊፈርድበት ያሰበውን ደግሞ ቀድሞ ስለወሰነበት ቢጾምም ቢጸልይም ቢሰግድም ጥቅም የለውም የሚል ሀሳብ ሰይጣን ሊያነሳ ይችላል። ግን እግዚአብሔር ሰውን ከመፍጠሩ አስቀድሞ ማንንም አንተ ሲኦል ግባ፣ አንተ ገነት ግባ ብሎ የፈረደበት ሰው የለም። እንደዚያ ከሆነ አስቀድሞ ወደደ ማለት ምን ማለት ነው ሲባል እውቀቱ ነው። እግዚአብሔር ኤርሚያስ ጥሩ እንዲሆን ስለወሰነለት ወይም ስለወሰነበት የግድ ጥሩ ሆነ ማለት አይደለም። ሌላ ሰው ደግሞ ስለተወሰነበት ክፉ ሆነ ማለት አይደለም። እንደዚያ ሳይሆን ሰው የዘራውን የሚያጭደው እግዚአብሔር ሰዎች እንደሚከፉ ገና ሳይፈጥራቸው አውቆ ይወዳቸዋል። ዋጋቸውን እንደሚከፉ አውቆ ሲኦልን አዘጋጅቶላቸዋል። እንደሚስተካከሉ አውቆ ገነትን አስተካክሉላቸዋል እንጂ አትስተካከሉ ብሎ ግን አልወሰነባቸውም። አንተ ደግሞ የግድ ጻድቅ ብሎ አልወሰነበትም። ጻድቁ ክፉ እንዳይሆን እግዚአብሔር አልከለከለውም። ክፉ ጻድቅ እንዳይሆን አልከለከለውም። ተወስኖበት የተፈጠረም የለም፣ ተወስኖለት የተፈጠረም ሰው የለም። ሁሉም እግዚአብሔር በሰጠው ሜዳ ላይ ሩጦ ዘርቶ የሰበሰበውን ያንን ይመገባል ማለት ነው። መንግሥተ ሰማያት በሰው እጅ የተያዘች ናት። አንዳንድ ጊዜ ተደጋግሞ ይነገራል፣ ዛሬም ይጨምራችሁ። የአርባ ቀን እድሌ ይላል ሰው አይደለም? የአርባ ቀን እድልህን ትበላለህ፣ የአርባ ቀን እድልህን ታገኛለህ ይላል ሰው አይደለም? ምን ይመስላችኋል? በአርባ ቀን እድል ሰው እግዚአብሔር ተወስኖበታል። ሰው የተወሰነልህን ብትለፋ ባትለፋ አታጣውም። ብትወጣ ብትወርድ ደግሞ የአርባ ቀን እድል ያልሰጠህን አታገኝም ይላል አይደል? እንደዚህ አይነት ሰው የሰነፍ ጥቅስ ነው። ምንድን ነው ለመሆኑ የአርባ ቀን እድል የሚለውን ጥቅስ ምንጩ ምንድን ነው ስትሉ፣ ይህንን የተናገረው የቤተ ክርስቲያን መምህር የሆነው ቅዱስ አትናቴዎስ ነው። ቅዱስ አትናቴዎስ ምን ይላል? ኦ ዘታወጽኦ ለሕፃን እማቆየ ብሲ ወትፌኖ ውስተ ከርሰ ብሲት ወትጠበልሎ በሰፋድን ረቂቅ እንዘማይ ውእቱ ታረግኦ በጥበብከ ወበአርባ ዕለት ትሰይሞ እመኒ ለነዲ ወመኒ ለብዕል ብሎ ይናገራል። ምን ይመሰላችሁ? አቤቱ ሕፃኑን ከአባቱ ወገብ ወይም ከአባቱ አብራክ የምትከፍለው፣ በእናቱ ማህፀን የምታሳድረው፣ በረቂቅ ሰፋድል የምትጠቀልለው፣ ውሃ ሲሆን አርግተህ አካል የምትሰጠው፣ በአርባ ቀን ለድህነትም ለሀብትም የምትሾመው አንተ ነህ ይላል። እንግዲህ ጽንስ በተጸነሰ በአርባኛው ቀን በእናቱ ማህፀን ለሀብትም ለድሃም ለድህነትም ይሾማል፣ ለሲኦልም ለገነትም ይሾማል ነው። ለእውቀትም ለድንቁርና ይሾማል፣ ለክብርም ለውርደትም የሚሾመው በአርባ ቀን ነው። ስለዚህ ትክክል ሆነ ማለት ነው አይደል? እ የመጽሐፉን ያለ እንግዲህ በአርባ ቀን
ለድህነትም ለሀብትም ለሊቅነትም ለድንቁርናም ለገነትም ለሲኦልም ትሾመዋለህ። ምን ማለት ይመስላችኋል? አያችሁ መጽሐፍ ዝም ብሎ ተነቦ የማይገባም ትምህርት ቤት የሚገባበት ምክንያት ይሄ ነው። ዝም ብሎ ሳንቲም የያዘ ሰው ሁሉ ዳቦ ገዝቶ መብላት እንደሚችለው ማንበብ የቻለ ሁሉ ጥቅስ መተርጎም አይችልም። መማር ያስፈልገዋል። ስለዚህ ተምሮም እንኳን በጸሎት ካልተያዘ ችግር ነው፣ በትህትና ካልተያዘም ችግር ነው። ታዲያ ምን ይመስላችኋል? በአርባ ቀን ለድህነትም ለሀብትም ተሾመዋለህ የተባለ ቢሰራ የሚበለጽግበትን እጅ ባይሰራ የሚደይበትን እጅ ትሰጠዋለህ ማለት ነው። ስለዚህ በአርባ ቀን ለሲኦልም ለገነትም ትሾመዋለህ ማለት ቢሰርቅ የሚኮነንበትን እጅ፣ ቢመጸውት የሚጸድቅበትን እጅ፣ ቢሰግድ የሚጸድቅበትን እግር፣ ወደ ክፉ ቢሮጥ የሚኮነንበትን እግር፣ ቢጾም የሚጸድቅበትን፣ ቢበላ የሚኮነንበትን ሆድ ትሰጠዋለህ ማለት ነው። ስለዚህ አያችሁ አካሉ ተሰርቶ የሚያልቀው አርባኛው ቀን ነው። አርባኛው ቀን ላይ የሰው ልጅ እንደ ጭራ መስሎ በእናቱ ማህፀን አካሉ በሙሉ ተጠቃሎ ከእግር ጥፍሩ እስከ ራስ ፀጉሩ ያለው አካሉ ተሰርቶ ያልቃል። ከዚህ በኋላ 9 ወር ከ5 ቀን በእናታችን ማህፀን ስንኖር አካላችን ያድጋል እንጂ አዲስ አካል አይሰራም። ስለዚህ አርባ ቀናችን ላይ ተሰርቶ ባለቀው አካል ብንማርበት ሊቅ ባንማርበት ደግሞ ድንቁርናን መያዝ እንችላለን። ሁሉንም የምናደርግበት አካል በዚያ ስለሚሰጠን የአርባ ቀን እድልህን የተባለው እሱ ነው እንጂ እግዚአብሔር በአርባ ቀን አንቱን አንዱን ድሃውን አንዱን ሀብታሙን ብሎ በማንም ፈርዶ አይደለም እላችኋለሁ። ስለዚህ ከእናት ማህፀን ጀምሮ የመረጣቸው የሚባለው ፍጻሜያቸውን አይቶ የወደዳቸው ማለት ነው። እስከ መጨረሻቸው አይቶ የወደዳቸው ልክ አባታችን ብሩክ ተክለ ሃይማኖት፣ አባታችን አቡነ ገብረ መንፈስ ቅዱስ ደግሞ ከአዲስ ኪዳን በኋላ ከእናታቸው ማህፀን ጀምሮ ከተመረጡ ቅዱሳን አንዱ ናቸው። ለዚህ ማስረጃ ነገር ልንገራቸው። ሰው እንጨት በጓሮ ካተከላቸው አትክልት ቀጥ ብሎ የወጣውን ወይራ ያይና ምን ይላል? ይሄ ለሞፈር ይሆነኛል ይላል። አይደለም እንዴ? ጠማማው እንደ ምን ይላል? ይሄ ለእጀታ ይሆናል ይላል። አይደለም? ይሄ ለእጀታ ይሆናል። ምንም ደግሞ የማይፈለጠውን ደግሞ ይሄን ቢያንስ ወይ አከስለዋለሁ ይላል። አይደለም እንዴ? በእሳት አቃጥለዋለሁ ይላል። አወጣጡን እያየ ማለት ነው። መጨረሻውን እያየ ቀጥ ብሎ እስከ ጫፉ የወጣውን ያይና ይሄ ለቀንበር ጥሩ ነው ይላል ገበሬው ማለት ነው። አወጣጡን አይቶ ማለት ነው። ስለዚህ ይሄ ምን ማለት ነው? ይሄ የገበሬውን እውቀቱን ነው እንጂ የሚያሳየው አንተ ጠማማሁን አንተ ቀጥ ያልክ እንጨቱን ብሎ በእንጨቶቹ ላይ አልፈረደም። ሁሉም እንጨቶቹ ቀጥ ብለው እንዲወጡለት ይፈልግ ነበረ። ግን ተጣሞ ያገኘውን ምን ያደርጋል? ስራ ይሰጠዋል። ቀጥ ያለውንም ስራ ይሰጠዋል። እግዚአብሔርን በማንም አልወሰንም። እንደዚህ ነው። ሐኪም ሌላ ምሳሌ ልጨምርላችሁ። ሐኪም ልቡ መተንፈስ የደከመን ሰው ወይም ደግሞ የደም ዝውውሩ ችግር ያለበትን ሰው ወይም ሁለቱ ኩላሊቶቹ ወደ መጨረሻ መበላሸት ላይ ያለውን አይቶ ምን ይላል? ይህ ሰውዬ በ5 ቀን ሊሞት ስለሚችል ወደ ቤታችሁ ተመለሱ ይላል። አሁን እንደዚህ ሲል ይህ ሰውዬ መሞት አለበት ብሎ መወሰን ነው እንዴ? መሞት አለበት ሳይሆን እንደሚሞት አውቆ መናገር ይባላል። እግዚአብሔርም ማንንም ሰው ክፉን ሆኖ አይወስንበትም። እግዚአብሔር ሸንጋይ አምላክ አይደለም። እንደዚያ ቢሆን ኑሮ አንተ ሲኦል ግባ አትረባም ብሎ ገና ሳንፈጠር ቢወስንብን ኑሮ እንዴ ለምን ይቀልድብናል? እግዚአብሔር ይቀልዳል? ለምን ጾሙ ይለናል? ለምን ስገዱ ይለናል? ለምን ሳግቡ ይለናል? ለምን ስብከት ያሰብከናል? ለምን መጽሐፍ ይጽፍልናል? ለምን ቅዳሴ ያስቀድሳል? ለምንድነው የሚያስወቅሰንስ? አንድ ጊዜ ወስኖብን የለ እንዴ? ግን እግዚአብሔር እንደዚህ ያለ አይደለም። ሸንጋይ አምላክ አይደለም። እግዚአብሔር በማንም ላይ አይሸነግርም። ስለዚህ ሰው ወጥቶ ወርዶ መንግስተ ሰማያትን ይወርሳል፣ ሲኦልንም በእጁ ማድረግ ይችላል። ወደ ወደደው እንዲሰማራ ፈቃድን ሰጥቶታል። ለጽድቅም አያስገድድም፣ እግዚአብሔር ለክፋትም አያስገድድም። ከዚህ የተነሳ ፍጻሜያቸውን ታይተው ከተመረጡት ውስጥ አንዱ ነቢዩ ኤርምያስ ነው። አቡነ ተክለ ሃይማኖትም እንዲሁ፣ አቡነ ገብረ መንፈስ ቅዱስም እንዲሁ። ከእናታቸው ማህፀን ገና ሳይወለዱ የተመረጡ ናቸው። እነዚህ እንዲመረጡ ያደረጋቸው ኋላ የሚሰሩት ስራ ገና ሳይሰሩት አስመረጣቸው ማለት ነው። ኋላ ተመልከቱ፣ በደንብ አድርጋችሁ ስሙ። ኋላ ገና የሚሰሩት ስራ ገና ሳይሰሩት አስመረጣቸው። አንዳንድ ጊዜ እግዚአብሔር ተመልከቱ፣ ትንንሽ ልጆችን ከእናታቸው ማህፀን ይወስዳቸዋል። አንዳንድ ጊዜ ሰው ልቅሶ ሲል አሁን ይሄ ልጅ ምን አደረግ እንደው እግዚአብሔር አንዳንድ ጊዜ ይላል። ይህን የ3 ዓመት ዝርዝር የሚቀጨው እንደው እግዚአብሔር እንደው አንዳንድ ጊዜ እንደው ይላል። እንደውም ገበሬው ምን ይላል መስላችሁ?
ከአንድ እግዚአብሔርስ ይሻላል ገበሬ ዝርዝሩን አያጭድም ሳያፈራፍሬ ይላል። አሁን እግዚአብሔር ጋር ትግል ማለት ለቅሶ ላይ ነው እንደዚህ የሚለው ማለት ነው። ትክክል አይደለም። ስለዚህ ገበሬ የደረሰለትን የሚያጫው የሚያጭድ እግዚአብሔር ለእግዚአብሔር እኮ ያ ልጅም ደርሷል። የሶስት ዓመት ልጅ ቀርቶ እለት የተወለደው ልጅ ሲወለድ እግዚአብሔር የገደለበት ምክንያት ያውቃል። ለምን ይመስላችኋል? ይሄ ልጅ መጨረሻ ላይ እንደሚከፋና ሲኦል እንደሚገባ ካወቀ እግዚአብሔር ሳይበላሽ ልውሰደው ብሎ በጊዜ ይሸክፈዋል ማለት ነው። የእግዚአብሔርን ጥበብ ፈጽሞ የሚያውቅ የለም በእውነት ማለት ነው። ኃጢአተኛን ሰው ራሱ ተመልከቱ። አንዳንድ ጊዜ ደጋግ ሰዎች ያለ ጊዜያቸው ሲሞቱ እናያለን። በጣም ክፉ የሆኑ ሰዎች ደግሞ እድሜ ጠግበው ይሞታሉ። ደግሞ እንዲሁ እግዚአብሔር ግን አሁን ያን ደግ ሰው ጎረቤት ሲልከው እሺ ለእናት ለቤተ ክርስቲያን የትም የማይታጣ ለእናቱ አንድ ፍሬ ልጅ እንዴት ያን ልጅ ይገለዋል ይባላል? እንዴት ደጉ ገሌ ጠማማዎቹን ነገር የተቀምጠው ይባላል? እኛ የምናውቀው ነገር እኮ ፈጽሞ የለንም። ግን ተመልከቱ፣ ደግ ሰውን ሳይበላሽ ልውሰደው ብሎ ይወስደዋል። ጠማማውን ደግሞ ምን ያደርጋል መሰላችሁ? እንደማይመለስ ካወቀ እግዚአብሔር የባስ ክፋት ሳይጨምር ልውሰደው ብሎ ደግሞ ይወስደዋል። ሁላችሁ ክፋት የሚጨምረውን መቆየቱ ለሚጠቅመው እድሜ ይጨምርለታል። ቆይቶ ክፋት ከመጨመር ውጭ ለማይመለስ ሰው ደግሞ የባስ ክፋት እየጨመረ ፍዳ ከምጨምርበት ትንሽ ጽድቅ ሳለችው ያችን ጨርሶ ሳያጠፋት ልውሰደው ብሎ እግዚአብሔር ይወስደዋል ማለት ነው። የእግዚአብሔር ጥበቡ ፈጽሞ የማይመርመር ነው የሚባለው ለዚህ ነው። ስለዚህ ከእናታችን ማኅፀን ጀምሮ እንደሚገባ ሁላችንም ጠንቅቆ ያውቃል። ኤርምያስንም እንዲሁ መረጠውና ከዚያ በኋላ ነቢዩ እስራኤላውያን ወደ ባቢሎን ሲወርዱ እሱም አብሮ እንዲሰደድ አደረገ። አባቶቻችን ሲተረጉሙ ደጋግ ሰዎች ከክፉ ሰዎች ጋር ለምን ይሰደዳሉ ብለው ይተረጉማሉ። ደጋግ ሰዎች ለምን ከክፉ ሰዎች ጋር ይሰደዳሉ? አሁን አትሉም እናንተ ራሳችሁ? እነገሌስ ባበሳቸው ነው፣ እነገሌ ያው ምን አደረጉ እንላለን። አንደኛ እነዚያ ሰዎች ተደብቀው የሰሩት ኃጢአት እንዳለ አናውቅም። ሁለተኛ ደግሞ ደጋግ ሰዎችም ከክፉ ሰው ጋር መሰደድ እንዳለባቸው እግዚአብሔር ያውቃል። በምን? አይ እግዚአብሔር ለይቶ መፍረድ የማይችል ፍርደ ገምድል ስለሆነ አይደለም። ታዲያ ለምንድን ነው ለክፉ ሰዎች መከራ ሲመጣ ደጋግ ሰዎችም አብረው መከራ የሚቀበሉ ሲባል፣ ለዚህ ምን ይመልሳሉ አባቶቻችን? አንደኛ መከራ ባለበት ክብር አለና ለወዳጆቹ ክብር ለመጨመር ሲፈልግ አንድ፣ ሁለተኛ ክፉ ሰዎች ሲሰደዱ ወይም ኃጢአተኛ ሰዎች መከራ ሲበዛባቸው ከመከራው ብዛት የተነሳ ሃይማኖታቸውን እንዳይክዱ ደጋግ ሰዎች አብረው መሰደዳቸው እንዲያስተምሩ ነው። እንዲያስተምሩ አብረው እንዲሰደዱ ይደረጋሉ። ሶስተኛ ደግሞ ክፉ ሰዎች ሲሰደዱ ደጋግ ሰዎች አብረው የሚሰደዱበት ምክንያት እነዚያ ክፉ ሰዎች በተሰደዱ ጊዜ ለመመገብ ለማስተማር በመጋረጃ ነው ያላስተምሩ ነው ወደዚህ ይሻላል። አንድ ሰውዬ መጋረጃ ጋርደው ይሰብካሉ አሉ። መጋረጃ ጋርደው መጋረጃ ተጋርዶ ነው የሚሰብኩ። ለካ ህዝቡ ጨርሶ ጥሏቸው ሄዶ በኋላ ጥሏቸው ሄዶ ሲጨርሱ ወስብሐት ለእግዚአብሔር ብለው ይገርማቸዋል እኮ። ዘወር ብለው ሲያዩ ሶስት ሰዎች ብቻ ቆመው ይሰማሉ። ሰው ቤት ሄዶ ነው? ሄደ እኮ የኔ ታረፍዶ ሄደ ቤቱ ሰው ቤቱን ሄዷል አላቸው። እናንተ ስለምን ቆማችሁ እንደው ሲሏችሁ ስለት እንዳለበው ብለን ነው እኛ የማይቆም ነው አለ ይባላል። ስለዚህ ጥላችሁኝ እንዳትሄዱ፣ ጥለው አጥብቆ ሲጋር ጥሩ አይደለም አይደለም እንዴ? ማየት አለብኝ እናንተ ነው። እሺ አላችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ እነዚያ ሰዎች ሲሰደዱ በተሰደዱበት ሀገር የተሰደደውን ህዝብ እንዲያጽናኑ፣ እንዲመክሩ፣ እንዲመግቡ፣ እንዲፈውሱ ደጋግ ካህናትን ደጋግ አባቶችን ከክፉ ሰዎች ጋር አብሮ እንዲሰደዱ ያደርጋቸዋል ማለት ነው። ኤርምያስም አብሮ የተሰደደ ሰው ነው። መጀመሪያ ቢነግራቸው እስራኤል አልሰማሉ። ከኤርምያስ ጋር አንዱ ዋናው ጠባቸው ተው እግዚአብሔርን አትበድሉ ስላቸው እምቢ ብለው በደሉ። ኋላ ሲበድሉ እግዚአብሔር ምን አለ? በቃ ኤርምያስ አልሰማ ካሉ እግዚአብሔር ስደት አመጣለሁ ብሏል ብለ ንገራቸዋል። እግዚአብሔር ስደት አመጣለሁ ብሏል አላቸው። አይ አንተ እንደው አንድ ቀን የእኛን ደግነት የእኛን ጤንነት የእኛን ሰላም ተናግራተው ሁልጊዜ ማታወራ ነህ እንደው ወግድ አንተን አንሰማም ብለው አባረሩት። ኋላ የሐሰት ነቢያት መጡና ሰላም ነው አይዟችሁ ሰላም ነው
ከዛሬ ወር ሁለት ወር ሶስት ወር በኋላ ሰላም ይሆናል ማለት ጀመሩ ማለት ነው። ኋላ ኤርሚያስ አረ ውሸት ነው አለ። ይሄ ነገር ውሸት ነው። ሰላም ሳይኖር ሰላም ሰላም ይሏቸዋል። ምንም ሰላም የለም፣ ስደት ነው ቀጥሎ የሚያለ አላቸው። አንተ አንድ ቀን ደግ ነገር ተናግራት እኮ ውጣ አሉት። ጭራሽ አንድ ቀን ተመልከቱ፣ ቀንበር አድርጎ መጣ ኤርሚያስ። እንዲህ አድርጎ ቀንበር አድርጎ አሁን እኔ ቀንበር አድርጌ እሑድ ቀን ልሰብክ መጣም ትላላችሁ። አበዱ እንግዲህ እነዚህ መነኮሳት ደግሞ ብለው ብለው አትሉ። ከዛ ይሄን ቀንበር አድርጎ መጣ። ምንድን ነው ይህን ደግሞ አድርገ የምትመጣ ደግሞ ሲሉት፣ እንደዚህ ከባድ የሆነ የመከራ ሸክም አመጣለሁ ብሏል የሰራዊት ጌታ እግዚአብሔር። ወደዚያ ብለው ቀንበሩን ቀምተው ሂድ አንተ ወደዚያ ብለው ሰደዱ። በሌላ ቀን ደግሞ የሐሰት ነቢያት ደግሞ ይመጡና ሰላም ነው አይዟችሁ፣ ሰላም ነው፣ የሰላም ሰዓት ሊመጣ ነው ይላል። አሁን አሁን እኮ ችግር እኮ ነው በየመንደሩ የሚወራው ማለት ነው። አሁን መጥቶ ሰሞኑን እንደሰማችሁት ኢንተርኔት ተዘግቷል አይደል? አልተዘጋም? በጣም ጥሩ ነው በእውነት ማለት እንኳን ተዘጋ። ምክንያቱም የወሬኛነታችን መጠን ነው የሚያሳየው በእውነቱ። ይሄ ማለት ምን ያህል ወሬ እንደሆነ በየኢንተርኔት እኔ እኮ የገዳም ባይታዊ ጠፍቷል ዛሬ፣ የኢንተርኔት ባይታዊ ግን ሞልቶናል በእውነቱ ማለት። የበረሃ አባቶች እንዲህ ብለዋል፣ የዛሬ እንትን ሰላም ይሆናል። እንዲሁ እኮ የደረስ እኮ ነው የበረሃ አባቶች በኢንተርኔት ማን አገኛቸው? እንዲሁ እኮ ጽሑፍ ድንቅ እኮ ነው በእውነቱ ማለት ነው። የበረሃ አባቶች እንዲህ አድርጉ ብለዋል፣ የበረሃ አባቶች ሰሊጥ ግዙ ብለዋል አላሉ፣ የበረሃ አባቶች ኑግ ግዙ ብለዋል አላሉ፣ እንደዚህ ፈጽሞ አላሉ። አንዱ ሰላም ይመጣል ይለናል፣ አንዱ ውከት ይመጣል። ስለዚህ ኤርሚያስ ምን አለ? ከፋም በጀም አላቸው። ሰላም የሚመጣው ከተስተካከላችሁ ብቻ ነው፣ ካልተስተካከላችሁ ሰላም የለም፣ ውሸት ነው አላቸው። እንዲያውም የእንጨቱን ቀንበር ብታስተውኝ የብረት ቀንበር ይዤ እመጣለሁ ብሎ ዞ መጣ። ከዚያ በኋላ ተነግረው አልሰማ አሉ። መጨረሻ ላይ ምን አላቸው? እስራኤል ብነግራችሁ አልሰማ ስላላችሁ የሰባ ዘመን መከራ መጥቷል። ወደዚያ ስትሄዱ እንግዲህ ዱላም እንዳትገጥሙ፣ ጦርነት እንገጥማለን አትሉ፣ ምንጣፋችሁን ተሸክማችሁ ጸቀጥ ብላችሁ ባቢሎን ውረዱ አላቸው። እዚያ ወረዱ። እዚያ ሌሎቹ በውሸት እያጽናኑ በውሸት እየደለሉ አይዟችሁ አይዟችሁ እያሉ ዛሬ ከቤተ ክርስቲያን ሰውን አስወጥተው እንደወሰዱብን መናፍቃል። አይዟችሁ ሰላም ነው፣ ስለ ኃጢአት አትጨነቅ፣ ኃጢአተኛ ብትሆንም ችግር የለም፣ ምንም ኦርቶዶክስ ሸክም ናት እያሉ ያቀለሉ እየመሰሉ ሸክም እየጨመሩብን መከራ እያመጡብን ስርዓት እያቃለሉ ሁሉ ነገር አቃለን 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 እኛም ቀለን እንድንናቅ ያደረጉን እንደዚህ አይነት የሐሰት ነቢያት ናቸው። ትንቢተ ኤርምያስ ምዕራፍ 23 ላይ እነዚህ ነቢያት ምን ይላቸዋል? እለ ይሰርቁ ቃሌ ይላቸዋል። ቃሌን የሚሰርቁ የቃሌ ሌቦች ናቸው። ራሳቸውን የሚያሰማሩ ነቢያት ናቸው። የውሸት ሰላምን ይሰብካሉ ብሎ ይህንን ይነግራቸዋል። ኋላ ምን አላቸው መስላችሁ? እዚያ ከወረዱ በኋላ እንዲህ አላቸው፣ ተመየጡ ሀቤ ተመልከቱ ኦደቂቅ እለዋል ከዳተኞች ወንጀለኞች ትውልድ ሆይ ወደ እኔ ተመለሱ ብሏችኋል የሰራዊት ጌታ እግዚአብሔር። ዋነ ቀኔክሙ እኔ በፍቅር በሰላም እገዛችኋለሁ፣ ልቡናችሁን ወደ እኔ መልሱት። በስደት ዓመት አገር 70 ዓመት ስደት ካሉበት ነው ይሄ የተነገራቸው። ወደ አገራችሁ የምመልሳችሁ እናንተ ወደ እኔ ከተመለሳችሁ ነው። እናንተ ከእኔ ወደ እኔ ካልተመለሳችሁ ልባችሁ ከእኔ እየራቀ እጅ እግራችሁ ከእኔ ሸሽቶ በእጃችሁ እየሰረቃችሁ በእግራችሁ ወደ ክፋት እየሮጣችሁ በልቡናችሁ ቂም እየቋጠራችሁ በአካላችሁ እያመነዘራችሁ ይህን ሁሉ እያደረጋችሁ ልቡናችሁ ከእኔ ርቆ እናንተ ከእኔ ፊታችሁን አዙራችሁ እኔም ወደ አገራችሁ ወደ ርስታችሁ አልመልሳችሁም ብሏል። ወደ እኔ ተመለሱ ብሏቸዋል የሰራዊት ጌታ እግዚአብሔር። ወደ እኔ ከተመለሳችሁ ግን አንድ መንጋ አድርጌ እኔ አንድ እረኛ አሆናችኋለሁ። ወወስደክሙ ውስተ ጽዮን ወደ መጠጊያችሁ ወደ ከተማችሁ ወደ ኢየሩሳሌምም እመልሳችኋለሁ። እፌኑ ለክሙ ኖሎተ ዘከመ ልቤ እንደ ልቤ የሆኑ እረኞችን ጠባቂዎችን እሾምላችኋለሁ። ወይርኡክሙ በጥበብ አእምሮ እነዚያ እኔ የምልክላችሁ እረኞች
በጥበብ በእውቀት ያስተዳድሯችኋል፣ ይመሯችኋል። እንደኔ ልብ ያሉ እረኞችን እልክላችኋለሁ አላቸው። እንግዲህ አላችሁ የላችሁ? እረኞች እግዚአብሔር ይህንን ዓለም የሚጠብቅበት ሁለት እረኞች አሉት። አንዱ ቤተ መንግስት ነው፣ አንዱ ቤተ ክህነት ነው። ሁለቱም እግዚአብሔር ነው የሚመራቸው። ተቀብቶ የነገሰ ንጉስ ባይኖርም ቤተ መንግስትን የሚመራው እግዚአብሔር ነው። ሌባ ባለስልጣናት ሊኖሩ ይችላሉ ቤተ መንግስት ውስጥ፣ ግን ሌቦችም እንዲነሱ የሚያደርግ ማን ግን እግዚአብሔር ነው። ያ ማለት ግን እግዚአብሔር ሌባ ያስነሳል ማለት አይደለም። ሰው ሲከፋ ሌባ ሲነሳ እግዚአብሔር ዝም ይላል ማለት ነው። ገብቷችኋል አይደለም? ሌባ ሲሾም፣ ዘራፊ ሲሾም፣ ነፍሰ ገዳይና ዘረኛ ሲሾም እግዚአብሔር ዝም ይላል ማለት ነው። ስንስተካከል ደግሞ ደጋጎቹ እንዲበቅሉ ረድኤትን ይልክላቸዋል ማለት ነው። ስለዚህ በቤተ መንግስትም በጥበብ ወበአእምሮ፣ በጥበብ የሚዳኙ ሰዎች ወበአእምሮ በእውቀት የሚዳኙ በእንደኔ ልብ አድርገው እግዚአብሔር ምን ይላል፣ እግዚአብሔር ይከፋው ይሆናል እያሉ የሚፈርዱ፣ እግዚአብሔርን እያዩ የሚያስተዳድሩ፣ እግዚአብሔርን እያዩ የሚመሩ፣ እግዚአብሔርን እያዩ የሚፈርዱ፣ ለሕዝቡ እንደ እግዚአብሔር ሐሳብ የሚኖሩ ሰዎችን አስነሳላችኋለሁ። ዳዊትን ዘሩባቤልን አስነሳላችኋለሁ አላቸው። ዳዊትን ይወዱ ስለነበረ ከዳዊት በኋላ የነገሰውን ሁሉ ዳዊት ይሉታል። እንደ ልቤ የሆኑ እረኞች። በዚህ ዓለም ነገስታት የሚጎላቸው አንድ እውቀት ይጎላቸዋል፣ ሁለት ጥበብ ይጎላቸዋል። ጥበብ ሰሎሞን በጥበቡ የእናንተ አማርኛ መጽሐፍ ሰርቆ ወስዶብናል። መጽሐፉ የእኛ መጽሐፍ ነበረ። አሁን ደግሞ ተፈቆ ሊሆን ይችላል አላውቅም። ሁለት ሴቶች ተጣልተው ነበር አይደለም? ሁለት ሴቶች በአንድ ቤት ሲኖሩ ምንድን ነው አማርኛ መጽሐፍ የብልሁ ዳኛ ፍርድ ተብሎ የተማራችሁት ማለት ነው? ያ እኮ መጽሐፈ ሰሎሞን ነው ያለ ማለት ነው። መጽሐፈ ነገስት ላይ ነው ያለ፣ መጽሐፍ ቅዱስ ላይ ነው ያለ። ሰሎሞን እንዳይሉትማ የክርስቲያን መጽሐፍ ሊሆን ሆነ። የብልሁ ዳኛ ፍርድ ስሙን ለውጠው ማለት ነው እንጂ እኮ ከመጽሐፍ ቅዱስ ነው ያለ ታሪክ። ስለዚህ ሁለት ሴቶች ምን አደረጉ? በአንድ ቤት ሲኖሩ ሁለቱም ልጅ ወለዱ አይደለ? ሲኖሩ አንዲቱ ሰነፊቱ ከልጇ ላይ ተኛችበት ሌሊት፣ ያ ልጅ ሞተ። ቀስ ብላ የራሷን የሞተውን ልጅ ወስዳ ለጓደኛው አስታቅፋ የባልንጀራዋን ደህናዋን ልጅ ይዛ ተኛች። ከዛ በኋላ ሌሊት ስትነሳ ያ ልጅ ሙቷል። አይ ይሄ ልጅ የኔ ነው አለች። የኔ ነው፣ ያችም የኔ ነው፣ ያችም የኔ ነው፣ ያችም የኔ ነው አለ። አሁን ምን ያስፈልገዋል? ጥበብ ያስፈልገዋል። በጥበብ የሚመሩ ነገስታትን እሰጣቸዋለሁ ያለው ለዚህ ነው። ፍርድ ለይተው የሚፈርዱ ማለት ናቸው። አዲያ እንግዲህ ዙሮ ዙሮ ልጁ ይደግና ኋላ ወይ ሁላችንም ይጦር ነበር የሚል የዛሬ ቢሆን ወይም ሌላ ወይም ደግሞ የሚያደርገውን አናውቅም። እንግዲህ እውቀት የለማ፣ ጥበብ የለም። ዝም ብሎ ቀድሞ የደረሳቸውን መረጃ ይዘው የሚፈርዱ ናቸው በዚህ ዓለም ያሉት። ከዛ ሰሎሞን ግን ምን አደረገ ተመልከቱ። አስቀድሞ አባቱ እንደሞተ እሱ የ12 ዓመት ብላቴና ነው። ማን? ሰሎሞን። ምን አለ? እስራኤልን የምመራበት ጥበብ የለኝምና የሰራዊት ጌታ እግዚአብሔር ጥበብ ስጠኛል፣ ጥበብ ስጠኝ ብሎ ጸለየ። ሰሎሞን ከአንተ አስቀድመው እንደነበሩ ነገስታት፣ ከአንተም በኋላ እንደሚመጡ ነገስታት ሀብትንና የግዛት ስፋትን ሳትለምን ሌሎች ያለመኑኝን ጥበብ ለምነኛልና ያለመንከኝን ሀብት ጨምሬ እሰጥሃለዋል። ጥበብ ስለለመነው ማለት ጥበብ፣ ሀብት ከመለመን ጥበብ መለመን ነው የሚሻለው። እውቀት ከመለመን ጥበብ። እውቀትም እኮ ጥበብ ከሌለበት አይረባም። ለእውቀትም ጥበብ ያስፈልገዋል፣ እውቀት ራሱ ማለት ነው። አሁን አንድ ሰው ያወቀውን ሁሉ አምጥቶ ቢዘረግፍ ችግር አይሆንም እንዴ? ችግር እኮ ነው በእውነቱ ማለት ነው። አሁን አንድ ብርጭቆ ነው ይዤ እኔ ልጠጣ ነው ጠላ፣ ለምሳሌ እኔ አንድ ብርጭቆ ይዤ የጋኑ ነው ነዚህ ልብ ያፈሰው ችግር አይደለም እንዴ? ጠላው ይደፋል እኮ በእውነቱ ማለት ነው። ሳይረባ ቀረ ማለት ነው። ሰው ያወቀውን ሁሉ ከተናገረም ችግር ነው። መጠን አለው፣ ጊዜ አለው ሁሉም ነገር። ለእውቀትም ጥበብ ያስፈልገዋል፣ ለትዳር ጥበብ ያስፈልገዋል፣ ለክህነት ጥበብ ያስፈልገዋል፣ ለአስተዳደር ጥበብ ያስፈልገዋል፣ ለንግድ ጥበብ ያስፈልገዋል፣ ለሁሉም ነገር ጥበብ ያለው ሰው ነው። ጥበብ ስጠኝ መድኃኔ ፈጣሪ፣ እንደ አባቴ እንደ ዳዊት አስተካክዬ እንድመራ ጥበብ ሰጠው፣ ሀብት ጨመረለት። ኋላ ምን አደረገ? አይ እስኪ አምጡት ተባለ። አይ እንግዲህ ተመልከቱ፣ አይደረስ እኮ ነው እንግዲያስ
በሉ ደናው ልጅ በሰይፍ ከፈሉና አኩል አከፍሏቸዋል። እዛ ባለያች አይዞሮ ዝሮ ብቻ እሱ አይሁን እንጂ ይከፈል ልጅ አለች። ይከፈል ይከፈል ያለች አንዳንድ ሰው የለም የታባቱ ብቻ እሱ አትብለው እንጂ ይጥፋ ምን ሰው አለ ወለቱ ማለት እንደ አንዳንድ ሰው እኮ ሰይጣን የሆነ ምቀኛ ማለት ነው ወለቱ ነው ምን አለ ቢበለ እሰይ ብቻ እንኳን ገለ ያልበላው እንጂ እንዳሻው ይግርብ ገደል ይግባ እንደው ጉርጓዶ ቀፍሮ ይፍሰስ ብቻ እንኳን ገለ ለገለ ያልሆነ ምን ሰው ማለት ነው ምቀኝነት ማለት አሁን አንዳንድ ጊዜ መናፍቃን ስለታቱ ትንቅ ያርግልኝ ከበሮ አሁን ከበሮ አጥያት ነው ይላሉ ግን የኛን ለማበላሸት ከበሮ ይዞ ይመታል ይህ መቋም አያስፈልግም ብለው ከሰበኩ ብዙ አመታቸው ነው ግን የኛን መቋም ያለማሰደም ምን ያርጋል መቋም ያሁን ቀይ ቢጫ አረንጓዴ ሰንደቅ ዓላማ የቤተ ክርስቲያን እንዳይሆን ጣዖት ነው ይያሉ ሲሰልፉት ነበር ደግሞ አሁን ምን ይያረጉ መሰላችሁ መንደር ለመንደር ደግሞ ቀይ ቢጫ አረንጓዴ ይቱን ያሰለበሱ ቤተ ክርስቲያን እንዳትተቡ ስጋው ደግሞ እንዳትቀበሉ ካህናትን እንዳትተሰለሙ የኢትዮጵያ ትንሳኤ ተዳርሷል ቀይ ቢጫ አረንጓዴውን ባንዲራ ምልክት አርጉት እዩ ደግሞ ችግር አሁን ከዚህ በኋላ ቀይ ቢጫ አረንጓዴ ባንዲራ ከመስኮት ላይ ምልክት ማረግ አያድንም ብለን ስንሰብክ ደግሞ ምን ሊያረጉ ነው ማለት ነው እዩላችሁ ቤተክርስቲያኒቱ ተሳስተታለች አላላችሁ እኛ ራሱ እንድንጠላው ማድረግ ማለት ነው የራሳችንን ነገር እንድንጠላው መናፍቃን ቀድሞ የኛ የሆነውን ነገር ይዙታል ልብ ብላችሁ ተሰሙ እንደሆነ በሐዲስ ኪዳን ለኛ ቀስተ ደመናችን ሶስት ነገሮች ናቸው ልብ ብላችሁ አስተውሉ ሰውን ከሞት የሚያድኑ ይሄንን ቀስ ይሄንን ባንዲራ አመስኮት ላይ ቢታውለበለው አመት ምድን እንዳይመስል ጌታዬ የሚያድነው ሶስት ነገር ነው የሐዲስ ኪዳን የክርስቲያን ቀስተ ደመና አንዲቱ ወላዲተ አምላክ ናት ድንግል ማርያም ናት አንዱ ቅዱስ መስቀል ነው አንዱ የክርስቶስ ሥጋ እና ደም እነዚህ ሶስቱ ናቸው ቀስተ ደመና የሚባሉ ማለት እነዚህን የያዘ ሰው ቀስተ ደመና ነው ቀስተ ደመናው ለነዚህ ምሳሌ ምልክት የሆነ ነው እንጂ በራሱ የሚሰገድለት የሚጾምለት የሚጸልይለትና አምልኮ የሚቀርብበት አይደለም ሶስቱ ናቸው ይሄ ግን ለነዚህ ምሳሌ ሆኖ የመጣ ነው አሁን በዚህ ሰንደቅ ዓላማ ያጭበረበሩ ከቤተክርስቲያን ሰው እየዘረፉ ያወጡ ያሉ ሰዎች አሉ ለጊዜው ጆሮአችሁን ሊያሳክካችሁ ይችላል ግን ስሙ ይዝም ብላችሁ ኋላ ቆይታችሁ ይገባችኋል የሰራዊት ጌታ እግዚአብሔር እንዲላል ጆሮ ጭው የሚያርግ መከራ መጣለው አለ ጆሮቱ ማለት ነው ጆሮ ጭው የሚያርግ መከራ ሳይመጣ ጆሮአችሁን አስተካክላችሁ ስሙ ከቃሉ ጋር ናችሁን እግዚአብሔር ከሁላችን ጋራ ይሁን ከዚያ ተመልከቱ ምን አለ ይከፈል ለኔም ለሷም አይሁን እንጂ ብቻ ከፈሉት ብቻ ለኔም ለሷም አይሁን ተኝታበት ልጇን ገላ ማለት ነው ዛሬ እኮ ሁላችንም ከስንት ነገር ላይ ተኝተንበታል ሆነት ማለት ነው ታይተን የገልደል ነው ብዙ ነገር አለ የተኛ ነበር ከዛ በኋላ ሰሎሞን ይላል ይከፈል ይከፈል አለች ያቺኛ ይዱሳ አረ የወለደ አንጀት አይችል አይደለ አይ ከሚከፈልስ እሷውቱ ሰደዋል እሷውቱ ሰደው አይከፈል ልጅ ወረት ምን አለ ሰሎሞን አሃ በሉ ልጁ አይከፈልም ያለችው ነው አወቀ የወለደ ሰው ይከፈል እንደማይል ተረዳ ማለት ነው ጥበብ ማለት ይሄ ነው በጥበብ የሚያስተዳድሩ ረኞችን እሰጣቸዋለሁ ያለው ይሄ ነው ማለት በእውነቱ ማለት ነው ጥበብ ካለ ብዙ ጀግና ብዙ ሰራዊት ካለው ሰው ይልቅ ጥበብ ያለው ሰው ይሻላል ማለት ነው ህዝብን አስጨንቆ ኋላ የሱ ልጅ ማን ግዳ ጥበብ ቢያጣ አንዱ መጣ ለምን አለው መሰላችሁ የሱ ልጅ ይወርባ መካሪዎች መጥና እናንተ እኔ የሰሎሞን ልጅ ነኝ እስራኤልን እንዴት ልበላቸው አለ እስራኤልን እንዲበላቸው ምን አባቴ በእንጨት ገርፋችሁ እንደሆነ እኔ በጊንጥ ገርፋችኋለሁ አይልም ሰው ሰብስቦ ዶክተር ተረስቆለው እንዳልተ ነው በል እንግዲህ አማነታ ያያለን ወሱ ማመጽ ጀመረ ማለት ነው ወነቱ ይሄው ጥበብ መጉደል ማለት ሰው ስልጣን ሲሰጡት እንዴው ምን ይላል መስራቹ መጻፍ የሪያ አፍንጫ ይቅር የወርቅ ቀለበት በሪያ አፍንጫ አያምርባትም ይላል በምን በሉ የወርቅ ቀለበት በሉ በምን አያምርም እኛ እኮ ብዙ ማያምርብን ነገር አለ ማምላክ እሪያ ሆነን ማለት ምክንያቱም እሪያ ቀለበት ሲያረጉላት ምንድነው ታርገው ጭቃውዳ መግባት ነው የወርቅ ቀለበት የተባለ ኃይማኖት ቅድስና ሹመት እንደዚህ ያለው ሁሉ ነው በእሪያ አፍንጫ ማለት ለጅል ሰው ቢሾሙት መስረቅ ሀብት ቢሰጡት ማጭበርበር ምን ቢሉት እንዴው ምንም የትም ቦታ ማያምርበት ይሆናል ማለት ማማሩን እግዚአብሔር ይው ክብራ
ወሞገሰ እግዚአብሔር ኢያስቴጠንሶሙ እንበረከቱ ለለያሐውሩ በየዋሃት እግዚአብሔር ክብርና ሞገስን ይሰጣል ይላል ቅዱስ ዳዊት። እግዚአብሔር ያከብራል። እግዚአብሔር አዎ ለመንፈስ ቅዱስ ያከብሩ አዎ ለመንፈስ ቅዱስ ያሞግሱ አይደለም የሚለው? እግዚአብሔር ክብርን ይሰጣል። አዎ ለመንፈስ ቅዱስ ክብርን ሞገስን ይሰጣል። ይሄን ይሰጣል እንጂ ሪያ ለሆነ ሰው ግን አይዋብበትም ይጠፋበታል። ስለዚህ በጥበብ የሚመሩ እረኞችን እሰጣቸዋለሁ ብሎ እግዚአብሔር ለኤርምያስ ተናገረ። አንዱ ጥበብ የሚያስፈልገው ለቤተ መንግስት ነው። አንዱ ጥበብ የሚያስፈልገው ለቤተ ክህነት ነው። እውቀት ያስፈልጋል። እውቀት እንደው አሁን እኮ ስታዩት ከቃሉ ጋር ነው። ሰው እንደማያውቅ ማስረጃ ለማቅረብ ነገሩ ጅል ይሆናል ብዬ ነው እንጂ ነገራችሁ ነበር። ሰው እንደማያውቀው እኮ ለምሳሌ ከላይ እስከ ታች ማለት ነው፣ ከታች ከሀገሪቱ ከፍተኛ ባለስልጣናት እስከ መጨረሻው ወይ ጠቅላይ ሚኒስትሩ ወይ አንድ ትልቅ ባለስልጣን የተናገሯት ንግግር ነው እስከ ቀበሌ ድረስ የምትነጋገሩ። አያነብም ሌላው እዚያ እነዚህም በሌላ መተካት ይቻል ነበር። ማንበብ የለም እውቀት የለም በእውነቱ ማለት ነው። ስለማይ በእውነት ከልቤ ነው የምነግራችሁ። ያነበበ ሰው ሲፈርድ ያውቅበታል፣ ሲያሳምን ያውቅበታል። ለምንድን ነው በቤተ መንግስትስ ቢሆን ስብሰባ ሁሉ እየሰለቸ ያስቸገረ ስልችቶና አይደል? ለምንድን የተደጋገሙ ቃላት አሁን እንኳንስ በቤተ ክርስቲያን በአማርኛም እኮ ክልሼ የሚባላል አይደል? በስነ ጽሁፍ ክልሼ ይባላል። ለምሳሌ ማስታወቂያ ጉዳዩ፣ አሁን ጉዳዩ እንዴት እንደሰለቸችን አታውቋት? ጉዳዩ ስልችት ታርጋናለች በእውነቱ። እንዴት ጉዳዩ ሌላ ነገር ይጠፋላታል በእውነቱ ማለት ነው። ስለማናነብ ስለማንማር ማለት ነው። ያወቀ ሰው ሁላችሁ፣ የተማረ ሰው አፉ ሰፊ ነው። አፉ ሰፊ ነው ማለት ነው ለሁሉም ነገር መልስ አለው፣ ለሁሉም ነገር አስታራቂ ነው። የትም ሂዶ እሳት ያጠፋል፣ የትም ሂዶ አውሬ ያበርዳል፣ ያገርማል፣ ያለዝባል፣ የነደደውን እሳት ያጠፋል፣ ያረጋጋል፣ ችግር ይፈታል። ሁልጊዜ ማለት ነው ጥበብ ተመልከቱ። ከዚያ እንደዚያ የሆነ እንደሆነ ሀገር በሰላም ውላ ታድራለች። በግምት መናገር፣ የሰሙትን ነገር እንደ ቱቦ ሳይመረምሩ መናገር፣ ምንም ሳያድጉ አናድግ በዚያው ልክ እንዲ። በእውነቱ እውነቴን እኮ ነው የምነግራችሁ። ዝም ብሎ ለስላሳ አስፋልት ሲሰራ እኮ ሸካራ ሸካራ ነው። እንዲያው አስፋልት ለምን እንደ ቅቤ ለስላሳ እንደሚሆን ታውቃላችሁ? ወደ ትምህርቱ ልመልሳችሁ። ለይዛችሁ አስፋልት ለምንድን ነው እንደ ቅቤ ለስላሳ ያልሆነው? ለምንድን ነው ዝም ብሎ ልስልስ ያለ እንደ ቅቤ ያልተደረገው? ፍሪክሽን ፎርስ እንዲኖር አይደለም? ይቅርባል፣ ከእናንተ ተውሼ ነው ቋንቋ ማለት ነው። ፍሪክሽን ፎርስ እንዲኖር ነው አይደለም? ፍሪክሽን ፎርስ ምንድን ነው? ሸካራው ነገር ጎማው ባለበት ላይ እንዳይሽከረከር ያደርገዋል አይደለም? እንዲቀጥል ያደርገዋል ማለት ፍሪክሽን ሲኖር አክሰለሬሽን ይኖራል ማለት ነው አይደለም? ከዚያ መኪናው ምን ማድረግ ይችላል? መሮጥ ይችላል ማለት መሮጥ ይችላል። ከዛ ግን መኪናው ስንለው አስፋልቱ ዝም ብሎ ቅቤ ቢሆን በዚያው ላይ መሽከርከር ነው። ከዛ ጎንደር፣ ባህርዳር፣ አዲስ አበባ እዚያው ላይ መሽከርከር ማለት ነው። አሁን እኮ እዚያው ላይ ነው እየተሽከረከር ነው ያለው። ወይ አናድግ፣ ወይ አንለወጥ፣ ወይ አንደማመጥ፣ ወይ አንሰማማ። ዝም ብሎ በቃ ሁልጊዜ ድሪቶ፣ ሁልጊዜ ዘረኝነት፣ ሁልጊዜ መበላላት፣ ሁልጊዜ ክፋት። ለምን? እውቀት የለም በእውነቱ ማለት ነው። እውቀት እኮ ብርሃን እኮ ነው። ብርሃን ማለት ደግሞ ምን ማለት ነው? እውቀት አሁን እውነቴን ነው የምነግራቸው። የእውቀትን ትርጉም ሳይንስ እስከዛሬ አላገኘውም። ቤተክርስቲያን ግን ሳይንስ የተጠራቀመ መረጃ ነው የሚለው። እውቀት ማለት የተጠራቀመ መረጃ ነው። ግን የተጠራቀመ መረጃ እውቀት አይደለም። አሁን አይጥ፣ ድመት፣ እባብ፣ ዝንጀሮ እያሉ ያጠራቀሙት ይሄ እውቀት አይደለም በእውነቱ ማለት ነው። የተጠራቀመ መረጃ ሁሉ እውቀት አይደለም። የተሰናሰለ የተተነተነ ሊባል ይችላል። የተተነተነ ነገርም ውሸት ሊሆን ይችላል። ግን እውቀት ማለት ብርሃን ማለት ነው በቤተ ክርስቲያን ሲተረጎም። ምሳሌ አንድ ጊዜ ወደዚህ እያያችሁ ነው። በጣም ጥሩ። እውቀት ማለት ብርሃን ነው። ብርሃን ማለት ማን ነው? ብርሃን ለምሳሌ በጨለማው ድንጋዩ ሰው ይመስለናል አይደለም እንዴ? ሰው ይመስለናል። ከዛ ስናበራ ድንጋይ መሆኑን ትክክለኛ መልኩን እናውቀዋለን። ያ ነው እውቀት ማለት። ስለዚህ እውቀት ማለት ምን ማለት ነው ካላችሁኝ፣ የአንድን ነገር ትክክለኛ መልኩን መረዳት ማለት ትክክለኛ መልኩን መረዳት። በቃ አሁን እኔ በእጄ ውስጥ ያስኩትን ነገር ገምቱ። ሞባይል፣ እሺ፣
ዳዊት እሺ ደሙስ መስቀል ሌላስ እ ገምት በዚህ በጀ ውስጥ ያለ እ ምን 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 አለ ብር አላስ እሺ ሌላ አቤ ምናን ምን የእጅ ባትሪ እሺ ደሞ ምን አላችሁ እ ባዶ በጣም ጥሩ አሁን አምስት ነገሮች ተገመቱ አሁን ባትሪ ተባለ ብር ተባለ ስልክ ተባለ ከዛስ ባዶ ተባለ ደሞ ምን ተባለ ዳዊት ተባለ እ ዳዊት ነው ወንድ ማለት ነው ስለዚህ አሁን ይሄን ስታዩት አወቃችሁ አላወቃችሁ ትክክለኛ መልኩን ስታዩ አሃ ስለዚህ ስልክ አልነበረም በሉ ስልክ አልነበረም በሉ ብር አልነበረም ባዶ አልነበረም መስቀልም አልነበረም ለካ ዳዊት ነበር በሉ አሁን ለየ ነው ማለት ስለዚህ ብዙ ነገር ተሸፍኖ ሳለ ትልቅ መስሎን ይችላል ትንሽ መስሎን ይችላል በግምት ብዙ ነገር አጥፍተናል ገምተን ተሸፍኖብን ማለት ሲበራ መልኩን ስናየው እንዴ ነው እንዴ እንማለት እንጀምራለን ማለት ይሄን ዲኖረን እውቀት ያስፈልጋል ለዚህ ነው ወይርኢክሙ ተመልከቱ ምንድነው ያላችሁ በጥበብ ወበአይምሮ በጥበብና በእውቀት የሚመሩ እረኞችን እልክላችኋለሁ አምላከ ቅዱሳን በጥበብ ባይምሮ የሚመሩ እረኞችን አያሳጣን በቤተ መንግስትም እውቀት ያላቸው የተማሩ ተናግረው የሚደመጡ መፍትሄ የሚሰጡ ችግር የሚፈቱልን መሪዎችን መድኃኔዓለም ያምጣልን እንዲህ ያሉ እረኞችን እሰጣችኋለሁ አለ የሰራዊት ጌታ እግዚአብሔር በጌታስ ምን አለ ስትክሙ ተመልከቱ በያይምሮ መጻሕፍት ስትክሙ ወይ ኃይለ እግዚአብሔር አለ መጻሕፍትን ስለማታውቁና ተመልከቱ መጻሕፍትን ስለማታውቁና የእግዚአብሔርን ኃይል ስለማታውቁ ትሳሳታላችሁ አለ ማቴዎስ ምዕራፍ 22 ላይ ሰው በዚህ ዓለም ሁሉንም ነገር የሚያጠፋው ስለማያውቅ ነው ማንንም ሰው ብትሉት የሚያጠፋ ስለማያውቅ ነው አይ የተማሩ ሰዎች ሲያጠፉና ያቸዋል ትላሉ ልትሉ ይችላላችሁ የተማሩ ሰዎችም የሚያጠፉት ማወቅ የሚገባቸውን ያላወቁ ስለሆኑ ነው ያወቁ ናቸው እንጂ ማወቅ የሚገባቸውን ግን አላወቁም ስለዚህ አሁንም ያጠፋሉ ማለት ነው ማንንም ሰው ያጠፋ ከሆነ ማወቅ የሚገባውን አላወቀም ነበር ማለት ነው ስለዚህ ተመልከቱ እውቀት ያሳድጋል እውቀት ያበራል እውቀት ያጸናል እውቀት ከስሜት ይሰውራል ከግንፍ ይሄ ከስሜታዊነት ግንፍል ከማለት ዝም ብሎ ሳይገባን ፈጥነን ከመግደል ፈጥነንም ከመገደል ከማጥፋትም ከመጥፋትም ከመወሰንም ከመተቸትም ይሰውረናል በእውነቱ ማለት ነው እውቀት እኮ እንዴት ያለ ሀብት መሰላችሁ ሰው እኮ እውቀት አጥቶ እንኳን ሰውን መግደል ፈጣሪውን ገድሏል አላወቃችሁም እንዴ ጌታ ምንድነው ያለ በለት አር ምንድነው ያለ እስመ በዘያ ምሩ ይገብሩ አይደል ያለ የሚያደርጉትን አያውቁም እስኪ በሉላችሁ የሚያደርጉት ምን አይሉም አያውቁም አያችሁ ፈጣሪያቸውን እየሰቀሉ እንደሆነ ቢያውቁ ባልሰቀሉት ነው አለማወቅ ፈጣሪን ማሰቀሏል ማለት አለማወቅ ስለዚህ ሁልጊዜ እንድናነብ እንድናውቅ ያስፈልጋል ሰውንም እንድስከሚያውቅ ድረስ ልንጠብቀው ይገባል እንዴው በእውነቱ እኔ እንኳን አልደረስኩባቸው የግምጃ ቤቱ መምህር የኔታ ወልደ ሰንበት በረከታቸው ድረሰሉና ሰው የመጨረሻ ሲያስከፋቸው ባታውቀው ነው ነበራሉ ምሩ በእውነቱ ማለት ነው ባታውቀው ነው ካሉ በቃ የመጨረሻ ዚያዋላ ሌላ ስድብ አይሳደቡም አሉ ባታውቀው ነው ይሄ በጣም መልካም እኮ ነው በእውነቱ ማለት ነው እስኪ አንድ ጊዜ ረበሉ ረ በጣም ጥሩ አሁን ህፃን ልጅ ረበል ስለው ማን ይላል እለይላ አረ እለበሉ አሁን የልጅ እንዴት እለትላለብ የመተዋለው ጊዜ አለ ወረሚልበት ማለት ማለት ጊዜ አለ ሰው እስከሚያውቅ ድረስ ትግስት ሊኖረን ይገባል እንዴት ገል ይሄን ያረጋል እንዴት ገሊት እንዲታረጋል ተብሎ በሰው ላይ አይፈረድም ሰው ቀስ ብሎ ያድጋል ጊዜ ይመክረዋል እድሜ ይመክረዋል መከራም ይመክረዋል መምህርም ይመክረዋል ንስሐ አባትም ይመክረዋል ተፈጥሮም ይመክረዋል ሰው በነፋስ ዘመን ይቸኩላል ለምሳሌ ሰው እስከ 20 አመቱ ነፋስ ነው የሚናገረውንም የሚውልበትን ማውቅ በሃስ ከ20 አመቱ ልንታገሰ ይገባል 20 አመት እስከ 40 አመት ደግሞ እሳት ነው እዛ ጊዜ ደግሞ ጀግንነት ነው አድምጡኝ ማለት ነው ልናገር ማለት ነው ያያትን ሁሉ የሚያገባት ይመስለዋል ሴቲቱም እንደዚህ አይመስላታል
በቃ ደግሞ ሀብቱ ሁሉ የነሱ ወጣት ምን አለበት ነው እሳት ነው። አሁን ደግሞ ትንሽ ጨመር ከአርባ እስከ ስሳ ደግሞ ማንም ይገዛ መሰላችሁ ውሃ ነው። የዚያን ጊዜ መብሰል ይጀመራል፣ ማሰላሰል ይጀመራል። ስለዚህ እስኪበስል ሰውን መጠበቅ 60 ዓመት እስከ 40 ዓመት የሞላው ደግሞ መሬት ነው የሚያስተዳድር። እዚያ በኋላ ያሉ ሰዎች እንደምች ሽምግልና ሲቀመጥ ደግሞ ለሚቀረው ዓለም ነገ አፈር ልንሆን አፈር እየገዛቸው አይደለም ማለት ነው። ያምርባቸዋል እነዚህ ሲናገሩ ማለት ነው። 40 ዓመት ላይ ቀስቀስ ሰከን ማለት ይጀመራል። እዚያኛው ደግሞ ስንገባ ደግሞ ምን ነገ አፈር ለምን ሆነው ነገር ትናንትና አገሌን ቀብረን መተን እያያችሁት ይባለት ይጀመራል ማለት ነው። ስለዚህ ሰው እድሜ ይመክረዋል። ሰውን መታገስ እንዴት መልካም መስላችሁ። መድኃኒዓለም ትዕግስቱን ያድለን፣ ጥበቡን ይስጠን፣ እውቀቱንም ይጨምርልን። በጥበብ የሚመሩ እረኞችን ይጨምርላቸዋል። አንድ የቤተ ክህነት እረኞች አሁን የቤተ መንግስትን ነግሬያቸዋለሁ። ድሃ አለመበደል፣ ፍርድ አለማጓደል እግዚአብሔር የሾማቸውን ባለስልጣናት ይጠበቅባቸዋል። በእውነቱ እኛ ደግሞ የቤተ ክህነት መምህራን፣ ካህናት፣ ሊቃነ ጳጳሳት እነዚህ ሁሉ እግዚአብሔር የሚልካቸው እረኞች ናቸው። እንደ ልቤ የሆኑ ሰው እንግዲህ እንደ ልቤ የሆኑ ነው ያለ እግዚአብሔር። ሰው እንደ ስሜቱ የሚያስተዳድር አለ፣ እንደ ዘሩ የሚያስተዳድርም አለ። ለዘሩ ጠበቃ እየቆመ ማለት ነው። ለገዛ ዘሩ ጠበቃ እየቆመ የሚመራም ይኖራል። ለገንዘብ ብሎ የሚመራም ሰው ደግሞ ይኖራል። የሆኑ ሰዎች ተልእኮ ሰጥተውት የሚያስተዳድር ሰውም ይኖራል። የእነዚያን ሀሳብ ብቻ እንደዚህ ሞንታ አርጎ ማለት ይህ ሞንታ አርጎ አሁን አይጸድቅ፣ አይቀድስ፣ አያስቀድስ፣ አይቆርብ ዝም ብሎ እኔ የምለውን ማለት ነው። ተመልከቱ፣ እኔ የምለውን ማለት ስለም ደግሞ ይህንንም ይላል። ይገርማችኋል አይደለም? እንደ ሞንታ አርጎ የሆነ ሰው አለ፣ ዝም ብሎ የተነገረውን ብቻ መጥቶ የሚያፈስ ማለት ነው። እነዚያ የጫኑበትን ሜሞሪ የሆነ ሰው ማለት ነው። የተጫነበትን አምጥቶ ፍስስ የሚያደርግ የማይመረምር ማለት ነው። ስለዚህ እንደ ስሜታቸው የሚመሩ ሰዎች አሉ፣ ለዘራቸው ጠበቃ የሚቆሙ ሰዎች አሉ፣ ነገስታት ተልኮ ሰጥተዋቸው እየበጠበጡ የሚመሩም አሉ፣ እንደ ደግሞ የልምዳቸው የሚመሩዋል፣ በደግነት የሚመሩም አሉ። በየዋህነት እሰራ ሰራ ሲል ሰው ደግሞ ይበላሽበታል። በእውነቱ ማለት ነው እየሰራን እያበላሸን እያሳደገ እግዚአብሔር ለክብር የሚያበቃን ማለት ነው። በደግ በየዋህነታቸው በአቅማቸው እየተፍጨረጨሩ እየለፉ የማይሳካላቸውም ደግሞ አሉ። ቁም ነገሩ ግን የሚመራ ሰው የሚያስተዳድር ሰው እንደ ገዛ ሀሳቡ እንደ ዘመዶቹ እንደ ባለስልጣኖቹ እንደ የበላዮቹ ሳይሆን እግዚአብሔር ምን ይላል እያለ ነው መምራት ያለበት። ማን ይላል ብለው አልኳችሁ? መንግስት ምን ይላል ወይም እገሌ ምን ይላል ወይም ምን ይላል ሳይሆን መጀመሪያ እግዚአብሔር ምን ይላል። እግዚአብሔርን የፈራ ሰው የሚያስፈራው ነገር የለም። እግዚአብሔርን ለሚፈራ ሰው ዳኛም አለቃም ወታደርም ሽፍታም የለበትም። ጠማሞች እንኳን ቢሾሙ የሚያስደነግጡት ለጠማማ ነው ብሏል ቅዱስ ጳውሎስ። ጠማሞች እንኳን ቢሾሙ የሚያስደነግጡት ለጠማማ ሰው ነው። ደግ ሰው በጠማማ ዘመንም በቅንነት ይሄዳል ብሎ ይነገራል። ስለዚህ ክፉ ዘመን እንኳን ቢመጣ ቅንነት ያለው ሰው እግዚአብሔር በእሳትና በአውሎ መካከል መሻገሪያ ስላለው ያሻግረዋል በእውነቱ ማለት ነው። ስለዚህ እግዚአብሔር እንደ ልቤ የሆኑ እረኞችን እልክላቸዋለሁ ሲል ከገዛ ሀሳባቸው ወጥተው እንደ እግዚአብሔር ሀሳብ የሚመሩ እግዚአብሔርን ከፋው አልከፋው ብለው የሚመሩ የቤተ ክህነት እረኞችን ካህናትን፣ አባቶችን፣ መነኮሳትን፣ ጳጳሳትን፣ ዲያቆናትን እሰጣችኋለሁ ማለት ነው። እግዚአብሔር ይስጠን። እነዚህን እሰጣለሁ አለ። የቤተ ክህነት እረኝነት ምንድን ነው ካላችሁ፣ አንድ ነገር ልናገርና ታሪኳን ተርኬ ልጨርሰው። በግ ሲጠበቅ መጀመሪያ በጉን ከጫካ ማውጣት ይገባል። ከምን ማውጣት? በሉ እንጂ ከጫካ ከጫካ ቀጥሎ በመንገድ መምራት ይገባል። በምን? ይሄ የተነገረው በእስራኤል በጎች ባህል ነው። የእኛ ሀገር ባህል በግና የእስራኤል በግ ይለያያል። ይገርማቸዋል። የእኛ ሀገር በግ በኋላ ሆኖ ምን ማለት ነው? መንዳት ነው። እንዲያው አይደረስ ነው ማለት አይደረስ ነው። በእውነቱ ከሚነዱን ይሰውረን እግዚአብሔር። የእስራኤል በጎች ደግሞ እረኛው ፊትፊት ይሄዳል፣ በጎቹ መከተል ነው። በጣም ነው የሚደንቁት ማለት ነው። በጎቹ እረኛው ሲሄድ አብረው ይሄዳሉ። እረኛው ከቆመ በጎቹም ይቆማሉ። እንደዚያ ናቸው። አሁን ስለዚህ በቀና ጎዳና መምራት የእረኛ ድርሻ። ሶስተኛ ከለመለመ ሳር ከጠራ ውሃ ማድረስ። ከለመለመ ሳር ከጠራ ውሃ ማድረስ፣ የለመለመ ሳር ማብላት፣ ውሃ መጠጣት። በትሩን ይዝና እረኛው በእስራኤላውያን ባህል ከለመለመ ሳር ሲደርስ በትሩን ይተክለዋል። ሲተክለው አሃ ብሉ ማለት ነው ብለው በጎች ይበላሉ።
ከዛ ሲነቅለው ሲሄድ ይሄዳል ከውሃው ሲደርስ ይተክላል ጣጡ ሲለነው ብለው ይጠጣሉ። ከዛ በተራራ ያስተማራቸዋል። አስተማርቶ እንደዚህ ሲለቅሙ ይቆዩና እንደገና ደግሞ አንጥቶ በአማጋ ያስመሻቸዋል። አስመሽቶ ደግሞ በየቆጠረ እየቆጠረ በየስማቸው እየጠራ ምን ያደርጋቸዋል? ወደ ቤት አስገብቶ ያሳድራቸዋል። ደግሞ ያስተማራቸዋል። ፊትፊት ይሄድላቸዋል። ሌላስ ተኩላ ቢመጣ አንበሳ ቢመጣ ተመልከቱ ራሱን ስለበጎቹ አሳልፎ ይሰጣል። እሱ ሳይሞት በጎቹ አይበሉም። ቢታመሙ ያሳክማቸዋል ያክማቸዋል። የጎረበውን ይልጥላቸዋል። ያበጠውን ያፈርጥላቸዋል። ጉንፋን ያዘውን በግ ደግሞ በሌላ ጋጥ ደግሞ ይዘጋዋል። ትርጉም አለው እንዳትረሱት። እንደዚህ አድርጎ በጎችን ይጠብቃል ማለት ነው። ይሄ በግ ጠባቂ ይባላል። አሁን ይሄ በግ ጠባቂ ማለት ማን ነው? ካህን ነው። ንስሐ አባት ነው። የቤተ ክርስቲያን አስተዳዳሪ ነው። ሊቀ ጳጳስ ነው። መምህር ነው። መነኩሴ፣ ዲያቆን፣ ይሄ ሁሉ እረኛ ነው። ፓትርያርክ ነው። እነዚህ ሁሉ እረኞች ናቸው። የክርስቶስን ልብ እያሰቡ ህዝቡን የሚያገለግሉ ማለት ናቸው። ከምን ማውጣት አለባቸው? ከጫካ ማለት ህዝቡን ከድንቁርና ማውጣት። ከማን ማውጣት? በሉ እንጂ ምን አላችሁ? ይሄ ውርደት አይደለም እንዴ? ከድንቁርና አለ። እኛ እኮ እውነት እረኛ እንዳልሆናችሁ ማሳያው እናንተ እስከዛሬ ድረስ እናንተ የባንዲራንና የቃል ኪዳንን ልዩነት የማታውቁ ሰዎች እስከዛሬ ድረስ አሳ ይበላል አይበላም እያላችሁ የምትጠይቁ ሰዎች እንዲህ አሁን እስኪ ምን ይባላል? ገና እኮ ከምንም ዛሬም እኮ ጊዮርጊስ በጣሪ የሚል አለ። እዚህ ጊዮርጊስ በጣሪ ማረኝ ማረኝ ማረኝ። አንድ አባት አንድ ቀን ሰማኋቸው አንድ ቤተክርስቲያን ምን አሉ መሰላችሁ? መድኃኒዓለም ማረኝ፣ ስለ ተክለ ሃይማኖት ብለህ ማረኝ፣ ስለ ዮሐንስ መጥምቅ ብለህ ማረኝ፣ ስለ ሎዛይቱ ማርያም ብለህ ማረኝ፣ በጣም ደግሞ የደነቀኝ ስለ ስላሴ ብለህ ማረኝ። ስለማን ብለህ? ስለ ስላሴ ማለት አሁን እግዚአብሔር ችግር የለበትም። ችግር የለበትም ማለት ስለሚያውቅ ምን ማለታቸው እንደሆነ ስለሚያው ሞልቶ ይቀበለዋል። አንዳንድ ጊዜ እግዚአብሔር ጸሎታችን ሁሉ እያስተካከላል የሚሰማ አይደለም ነው እግዚአብሔር። አሁን የሁላችንም ጸሎት አንድ ቀን ቢሰማን አንድ ቀን ሙተን አናድር እናድራለን አናድርም? እኔ ለምሳሌ ጌታዬ ገብረ ኢየሱስ ወይም ገብረ ስላሴ የሚባሉት ሁለት ሰዎች ስፍራ ሰጥተህልኝ እደር። ገብረ ኢየሱስና ገብረ ስላሴ ደግሞ ጌታዬ አባ ገብረ ኪዳንን ስፍራ ሰጥተህ እደር። አጥፍቶ ጠፊ ማለት ይሄ አይደለም፣ ተላለቅ ነው ማለት ነው። አይ እግዚአብሔር ቸርነቱ ጸሎታችን አለመስማቱ። እውነቴን እኮ ነው የምራግፉ። ጸሎታችን ብንሰማማ እኮ ተላልቀን ነበረ። ካህኑም ከካህን ጋር ተላልቋል፣ ዲያቆኑም ከዲያቆን ጋር አለቀ ነበረ። አዲያ ግን እግዚአብሔር ቸር እየመረጠ እየመረጠ ሕፃን የጠየቀው ሁሉ አይሰጣልን እንዴ? ሕፃን ምን ይላል? እናቱ ስታወቃ ቂጣ ጋግሬ ስጪ ማለት ሲገባው እሳት አምጭላል አይደለም? ይሄ አይሰጥ እሳት ነው። እኛም በእግዚአብሔር ዘንድ ሕፃን ስለሆን እሳት እንለምናለን። እግዚአብሔር ግን ያንን አይሰጥም። የሚረባንን ይሰማል፣ የማይረባንን ደግሞ አይሰማም ማለት ነው። ስለዚህ ገና ፈጣሪ እንላለን። አሁን እዚህም ውስጥ እንግዲህ ይህንን ጸሎት የሰማሁት እኔ ጎንደር ነው፣ እዚህ ነው የሰማሁት። በአንድ ቤተክርስቲያን የሰማሁት አንድ ሽማግሌ ናቸው። እንዳልኳችሁ እግዚአብሔር እኔ እንዲያውም አይባልም እንደው መመጻደቅ እንዳይመስል እንጂ እንደው ትልቅ ሰው ቢሆን ያለቅስ ነበር፣ እንባይን ሁሉ ሊያስመጡት ነበር ማለት አሳዝነው እንዲያ እያሉ ጸልዩ ማለት ነው። እግዚአብሔር ይሰማል። ግን መልሶ የተሰማ ምንድነው? ለካ የዘው ገና አልተማረም። በስም የከበረ ነው ማለት ነው። በክርስቶስ የከበረ አንዲት በግ ነበረች አሉ። ጆሮ አሰብቶ እንደው እንጂ እንደ ሁልጊዜ እየጠራዋት አላሉ። ሰውየው ነው የተባለ። አሁን እናንተ በስም ሰብታችኋል። እመቤቴን ከልቤ ነው ወላዲተ አምላክ ጎንደር የሊቃውንት ሀገር የከዋክብቱ ሀገር እየተባላችሁ ይህን ስም ጠገባችሁ። አትማሩ፣ አትመጡ፣ መጽሐፍ አታነቡ፣ ስማችሁን ተሸክማችሁ መኖር ነውር አይደለም? ነውር ነው። መልሱ እስኪ በሉ ተናገሩ። ነውር ነው አይደለም? ስለዚህ እኛም እንዳይፈረድብን እናንተን ከጫካ ማውጣት አለብን። እናንተስ ከጫካ ማውጣት የለባችሁም? አለባችሁ፣ አለብን። ከጫካ እንድንወጣ አምላከ ቅዱሳን ይርዳል። ከድንቁር እና ፈጽመን መውጣት አለብን። የሀገራችሁን ታሪክ እወቁ፣ ስሙ። መጽሐፍ ቅዱሳዊ እውቀት ይኖራችሁ፣ ሃይማኖታዊ እውቀት ይኖራችሁ፣ ታሪካዊ እውቀት ይኖራችሁ። ታሪክ እኮ እየተሰረቀ ነው፣ አታውቁም እንዴ? ታሪክ እየተሰረቀ፣ ታሪክ እየተዘረፈ፣ ታሪክ እየተቀባ፣ ታሪክ እየተበላሸ ነው። ታሪክም እወቁ፣ ኢትዮጵያንም እወቋት፣ ሀገራችሁን እወቁ፣ ቤተክርስቲያናችሁን እወቁ፣ በሰማይ ያላችሁን ጸጋም እወቁ፣ ሃይማኖታችሁን ለይታችሁ አበጥራችሁ እወቁ።
እመቤታችንን እንደማናመልክ እግዚአብሔርን እንደምናመልክ የቅዱሳንን የእመቤታችን ድርሻ የታቦትን ድርሻ ለይታችሁ ማወቅ አለባችሁ። አሁን እናንተ የማታውቁ ከሆነ የእናንተ ልጆች ምን ሊሆኑ እንደሚችሉ ማሰብ አለባችሁ። እረኛ ማለት ከምንድነው? ከጫካ የሚያወጣ ነው። ስለዚህ ከጫካ እንዲያወጡን አባቶቻችን እግዚአብሔር ፈቃዱ ይርዳን። ሌላስ? በቀና ጎዳና መምራት ማለት በሃይማኖት መምራት ማለት በሃይማኖት መምራት በሃይማኖት ሃይማኖትን ለህዝቡ ማሳዝ። ህዝቡ አሁን ሃይማኖትን እንኳን አልያዘም። ሃይማኖት ሸመደዳችሁ እንጂ ሃይማኖት አልያዛችሁም። እውነቴን ነው። ሃይማኖት አልያዛችሁም እንላችሁ ነው። እንደው ትንሽ መከራ ስትመጣ ትጨነቃላችሁ። እንሽብራለን እኮ አይደለም? በየስፍራው እየሰማችሁ ነው። አሁን እኔ እዚህ መጥቼ ረንዶ አይደረስም ከእንዲህ ያለ ነገር ይሰውረን እንጂ በቅዱስ እስጢፋኖስ ጊዜ አረ እስጢፋኖስን አምላክ አትመኑት አለ አንድ ጠንቋይ ነው። ክርስቶስን አትመኑ አለ እኔ ነኝ አምላክ አለ። እንዴት ሲሉት በሬ አምጧልና በሬ ሲመጣ በጆሮ ወዶ በሬውን ሹክ ሲለው በሬው ከሁለት ስንጥቅ አለ። አረ እውነት ነው ይሄስ አምላክ ነው። እውነት ነው። ይሄ ነው ታምራት ሲታ ይሄ ነው ወይስ ታምር ይሄ ነው አለ። ቅዱስ እስጢፋኖስ ደግሞ በሬውን አስነሳና ያን ጠንቋ እየወጋ እያባረረ አምጧል። አስነስቶ ደግሞ እያባረረ ሲያመጣ አረ ታምራት ሲሄ ነው። አይ መከራ እኮ እንደዚህ ነው በእውነቱ ማለት ነው። ወደ ነፈሰው መንፈስ ለምንድን ነው ሃይማኖት ስለሌለም አንድ ብድግ ትዛ እንዴ አልተዛዘብንም? ኮሮና ሲመጣ ስንት ሰው ነው ማልዶ የበላ? በጠዋቱ በጤና አዳም በቅቤ በዝንጅብል ስትበሉ አልነበረም? አሁን እዚህ ጻድቅ ትመስላላችሁ እንጂ እውነቴን ነው በእውነቱ ማለት ነው። ስለዚህ ይህንን ሃይማኖት አላስያዝናችሁ። እግዚአብሔርን መጠጊያ አድርጉት። እግዚአብሔርን ጋሽ አድርጉት። ሰማይን የፈጠረ እሱ ነው። ምድርን የፈጠረ እሱ ነው። ነፍሳችን የፈጠረ እሱ ነው። ስጋን የፈጠረ እሱ ነው። አንበሳውን አትፍሩት። አንበሳን የፈጠረ እግዚአብሔር ነው ይዛችሁ። ውሃን አትፍሩ። ውሃን የፈጠረ እግዚአብሔር ነው። እሳትን አትፍሩ። የእሳትን ፈጣሪ ይዛችኋልና። ነብርን፣ ዘንዶ፣ ንባብን ለምን እንፈራዋለን? የእነዚህ ፈጠራ ከኛ ጋር አለ። ሰውን አትፍሩት። ሰውን የፈጠረ እግዚአብሔር ከኛ ጋር ነው። ሰውን ማክበር እንጂ መፍራት አይገባም። ማክበር ክብሩን አለመንቀጥ፣ ትሁት ሆኖ ራስን ዝቅ ባደረግ እንጂ ለሰው መንቀጥቀጥ አይገባም በእውነቱ ማለት ነው። ስለዚህ ፍርሃታችሁን እግዚአብሔር አውጥቶ ይጣልላችሁ፣ ይጣልልን። ሃይማኖት ማስያዝ እረኛ ማለት እሱ ነው። ሃይማኖት በቀር መፍትሄ ስራውን አስደግሙ። በሰባት ቦታ ላይ ቆንጥረ አመዱን በዚህ ለጉሰ የሚልን እንትኑ የእንትኑን ጠጉር ቆርጠ ይህንን ጨርቅ እንዲያርገ በዚህ ሰፍተ የሚል ሰው ካለ ይሄ በእውነቱ እረኛ አይደለም፣ ሌባ ነው። ይሄ እረኛ አይደለም። እንዲህ የሚላችሁ ካለ ሌባ ነው። መፍትሄ ስራይ ልድገምላችሁ። ጨጨጨጨ ጀጀጀጀጀ ልበልላችሁ የሚላችሁ ሰው ካለ እንደዚህ የሚል ሰው ካለ ይሄ ሌባ ነው እንጂ እረኛ አይደለም። ቀበሮ ነው። ይሄ የበግ ለምድ የለበሰ ቀበሮ ነው። ሃይማኖቱ ያዋጣ። ልጄ እንዲሁኛ ሞ የነበረ አባቴ አይ ይህን ያህል ብር አምጪና እኔ ጸልይልሻለሁ፣ ይህን ያህል ብር አምጣና እኔ ጸልያለሁ። ይሄ ቀበሮ ነው። ይሄ ቀበሮ እግዚአብሔር አለልህ። እግዚአብሔር አምላክህን ጥራው፣ ይሰማሃል። እውነቴን ነው። አዛኝን ተው። እናንተ ሰዎች በደንብ አድርጋችሁ መሆኑ አባታችን ወይ በሉ እስኪ። በሰማይ የምትኖር መንግስት ትምጣ፣ ቆይ ስም ይቀደስ፣ መንግስት ትምጣ፣ ቆይ መንግስት ትምጣ ስትሉ ይኸው መንግስት ይሰጣችኋል። ይኸውላችሁ ፈቃድ በሰማይ እንደሆነች በሉ እንዲሁም በምድር ትሁን። አሁን ፈቃዱን ያሳውቃችኋል ማለት ነው በዚች ቃል። እሺ ከዚህ አስቀጡ ነው የዕለት እንጀራችሁ ስጠን ዛሬ በሉ የዕለት እንጀራችሁን ይሰጣችኋል። እሺ ሌላ አስቀጥሉ። በደላችን ይቅር በል ይኸው ይቅር ይላችኋል። ሌላስ? አቤት እኛም የበደልን እሺ ይቅር ባይ ልቡና ይሰጣችኋል። እሺ አቤቱ ወደ ፈተና አይም ወደ ፈተና ያገባችሁ ይሁን ይሁን ወደ ፈተና ያገባችሁ። ሌላስ በሉ ቀጥሉ። ከክፉ የሚያድናችኋል ይሁን። ከክፉ የሚያድን ምንድን ነው? እንትን የሚባል ጸሎት ከክፉ ሁሉ አድነን እንጂ እያልክ ምንድን ነው የሚያድን ትላለህ? ይኮ ነውር እኮ ነው ይላችሁ። እንፉዛነ ልብ ለምንድን ነው ምን ሆነው? ከክፉ ሁሉ አድነን እንጂ በሉ ይሁላችሁ። ሰው ከክፉ የሚያድን ጸሎት ምንድን ነው ካላችሁ፣ ከክፉ ሁሉ አድነን እንጂ በሉ። በሉላችሁ ምን ይሆን? ከክፉ ሁሉ እሺ በሉ እንጂ ቀጥሉ። አይ መንግስት ቢያጠፋንሳ፣ መንግስት ቢያስረንሳ፣ መንግስት ቢገለንሳ፣ ክፉ መንግስት ቢነሳሳ
ሚለው ሐሳብ ደግሞ ሲነሳ መንግስት የማናትና መንግስት ያንተናትና ልብ ብላችሁ ድገሙት የናሙ ነው ዘሰማይ ዝም ብላችሁ ሳትፈሩ ሳታፍሩ የትም ብትሆኑ አባታችን ወይ በሰማያት የምትኖር ስም ይቀደስ መንግስት ጥምጣ ካላችሁ በስታማተሙ ደግሞ በደንብ ነው መስቀል ሰርታችሁ ዝም ብሎ አይደለም የሚደረገው የምሬን ነው እኔ አዛኝን መጻፍ ላይ ተጻፈውንም ነግራችሁ አጋንንት በትክክል ካላመሳቀላችሁት አይሸሽም በትክክል አማሳቀላችሁ ከግንባር ነው የሚጀመረው ግንባር መካናይ ኑሮ ስለሆነ ጭንቅላቴን የሚቆጣጠረውን ሰይጣን አርቅልኝ ማለት ነው በስመ አብ በሉ አንድ ጊዜ እናማትበል ወወልድ ወመንፈስ ቅዱስ አሃዱ አምላክ አዩ በስመ አብ በዚህ በላይ የሚመጣውን ወወልድ በልብ የሚጠጋውን ወመንፈስ ቅዱስ በግራ ያለውን አሃዱ አምላክ በቀኝ የሚመጣውን በዚህ መስቀል ቀጥቅጠው ይቀጥቅልልን ማንን ነው ሰይጣንን ማለት ነው ለኔም ለናንተም ይቀጥቅጥልን አሬ እንን መስቀል ታጥቃችሁ እንዲህ ነው ማለት እንደው ይትባረክ እግዚአብሔር አምላከ አበውየ ዘምሃሮን ጸባ ለእደውየ ወቀትል ላጻብየ ላጻብየ ለጆቼ ሰልፍን ያስተማረ እግዚአብሔር ይመስገን በሉ መዝሙር 143 ነው ሰልፍ እግዚአብሔር ያስተማረ ሰልፍ ያለው ማማተብ ነው ማማተብን ያስተማረ እግዚአብሔር ይመስገን አባታችን ኮከበ ገዳም ብሩ ተክለ ሃይማኖት ስሳክንድ ዘንዶ ቢመጣባቸው ምንም አላረጉ ቡላ ቆረጣሮቱ ድንጋይ አላነሱ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ሲሉ ስሳው ክንድ ዘንዶ ከሁለት ስንጥቀለላችሁ ነው ማለት በመስቀል በማማተብ ብቻ ማለት ስለዚህ እናችሁ አሁን ተመልከቱ እምትጸልዩትን ጸሎት ስሙት እንዴ በሞቴ ስሙት ምን እንደም መስቀል ምናችን ነው የሚለው ኃይል ከመናገኛን ብሎ ሰው ቢጠይቃችሁ ከምን ተላላችሁ ነው መስቀል ቤዛችን ነው ወሉ መስቀል የነፍሳችን መዳኛ ነው አይሁድ ይክዱታል እኛ ግን ያመንነው እንድናለን ድነን አለም የመስቀሉ ሞገስ ከእናንተ ጋር ይሁን አሜን ስለዚህ ምንም ያረግ ነው ሃይማኖት የሚያስዝ በሃይማኖት የሚያስመረኩስ ከዚያስ ከጠራውሃ ከለመለመሳር የሚያደርስ የለመለመሳር ማን ነው ቤተክርስቲያን ናት የለመለመሳር ማን ነው ስጋውና ደሙ ነው የጠራውሃ ማን ነው ኢየሱስ ክርስቶስ ነው ስለዚህ እረኞችን እልክላቸዋለሁ ማለት ከስጋና ከደሙ የሚያደርሱ ስጋው ደሙን የሚያቀብሉ ካህናትን እልክላቸዋለሁ ለወደፊቱ ቆራው ልቆርብ ነው ስትሉ ብር ከፈይና ብር ከፈልና ተቆርባል ምልካቱ ያቀበሩ እንዳሰጡ እንደዚያ ያለ ከገጠማጭ እንዳሰጡ ፈጣሪ በነጻ የሰጠኝ ስጋና ደምማ አንተ አትሸጥልኝም ብላችሁ እንቢ ነው ማለት ስጋውና ደሙን የሚያቀብሉ የክርስቶስን ስጋና ደም ሰጥተው የሚመግቡ አያችሁ ክነት እኮ እንዴት ያለረኝነት መስላችሁ ቅዱስ ዮሐንስ አፈወርቅ ምን አለ ክነት እኮ ከባድነቱ አለ የሚያስቡ በጎችን መጠበቅ ስለሆነ ነው አለ ምን አይነት በጎችን ነው በጣም ከባድ እኮ ነው እነዚያን በጎች እኮ ናይ ባዚ ቋሪት ጠቁሪት ነጭ ትያልኩ በዚያ ወደዚያ ወደ ግራ ወደ ቀኝ ስነዳተው ነበርያችን ብትሆን ማለት ነው እነዳቸው ነበር ሙክት ቢሆን ጠቦት ቢሆን እናንተ ግን ገብረ ማርያም ጸልይ እስኪ አባላስ ወደው ነው ችግር አይደለም እንዴ የሚያስብ በግ መጠበቅ ከባድ ነው ልጅ ክነትን ምን ያህል ከባድ አገልግሎት እንደሆነ የምትረዱልን በዚህ ነው ማለት የሚያስብ በገዛ ፈቃዱ የሚሰማራ የሚያስተውል የሚያውቅ በግ መጠበቅ በጣም ከባድ ነው የሚመረምር የሚታዘም የሚፈርድ የሚታች እንዲህ አይነት በግን መጠበቅ ከባድ ነው ግን ደግሞ በጣም ተመልከቱ እናንተ የክርስቶስ በጎች ስለሆናችሁ ያምላክን በግ መጠበቅ ደግሞ ከባድ ነው በግ የማጥፋት ያህል አይደለም የሚፈረድብን አንድ በግ ማጥፋት አይደለም ያምላክን መልክ እንደ ማጥፋት ነው የሚፈረደው እያንዳንዳችሁ ክርስቲያኖች የክርስቶስ መልክ ስለሆናችሁ እናንተም ራሳችሁን ስታጠፉ የሚፈረድባችሁ የክርስቶስን መልክ እንዳጠፋችሁ ነው ምክንያቱም እናንተ የራሳችሁ አይደላችሁም ክርስቶስ በደሙ ገዝቷችኋልና እናንተ የናንተ ገንዘብ አይደላችሁም ማለት ነው የራሳችን አይደለንም የክርስቶስ ነን ሰው ራሱን ለራሱ ተጠቅሞ እድሜ ዘመኑ እንዲፈጅ አልተፈቀደለትም ራሱን ለክርስቶስ መሳሪያ አድርጎ እንዲጠረጥ ነው የተፈቀደለት እንዲህ ያሉ እረኞች ልክላችኋለሁ ብሏል ከቅዱስ ሥጋው ከክቡር ደሙ የሚያደርሱ ካህናትን ይዘዝልን መድኃኒዓለም አልጠፉም ግን ህንባቆም እንዲያለ በመጨረሻው ዘመኑን እያሰበ ሲያለቅስ ዋባገ እኔ ተሃጉሉ እመብል ዋድኝትኒ ይትረከቡ በውስተጎን
በሬዎች ከበረት ጠፉ በጎችም አንበላም አሉ አለ ይቀር ማለት አንበላም አሉ በጎች አንበላም አሉ በሉ እናንተ እኮ ናችሁ አንበላም ብላችሁ ስጋውን ብሉ እንቢ ደሙን ጠጡ እንቢ ሞት ሲመጣ ችግር እንደው እኮ ግን ነው መድኃኒት የማይፈልግ በሽተኛ ያሳዝናችሁ ያሳዝናል እኮ በእውነቱ ማለት መድኃኒቱን የሚጠላ በሽተኛ ባለደዌ ማለት ስለዚህ ነው አሁን ዛሬ እውነቴን ነው የምነግራችሁ ንስሐ ገብታችሁ ስጋው ደሙን ተቀበሉ ያለገባችሁ ያገባችሁ ነጋዴም ሁኑ ሳይለላችሁም ሁኑ ተዘጋጅታችሁ ንስሐ ግቡና ስጋው ደሙን ተቀበሉ እውነቴን ነው የምነግራችሁ ከሞት ጋር ምን ወስዳችሁ አንዴ ያለ ዛሬ 40 አመት ብቅ አለን ብሏችሁ አልሞት ፈርሞላችሁ ምንድነው ማረጋጋጫችሁ ሳትቆርቡ ላለመሞታችሁ ስለዚህ ለምን ትቀሰፋላችሁ እረኛ ያለላችሁ ተኩላ የሚበላችሁ ለምንድነው እረኛችሁ ደግሞ ክርስቶስ ነው የሱን ስጋና ደም ከተቀበላችሁ ከመከራ ስጋ ከመከራ ነፍስ ይሰውራችኋል ስለዚህ ቅዱስ ስጋውን ክቡር ደሙን ተቀበሉላችሁ ብቻችሁን አትኑሩ ኤናንም ብቻችሁን አትዘልቁትም ክርስቶስ ደግሞ ከእናንተ ጋር የሚሆነው ስጋውን ደሙን ስትቀበሉ ነው ስጋውን ደሙን ስትቀበሉ መድኃኔዓለም ከእናንተ ጋር ይሆናል ከእናንተ ጋር ከሆነ ደግሞ ለምን እግዚአብሔር ምስሌነ መኑ ይክለነ እግዚአብሔር ከኛ ጋር ከሆነ ማን ይቀወምና ይሁንላችሁ እግዚአብሔር ከኛ ጋር እንዳይሆን ስጋውን ደሙን መቀበል ስላቆመ ነው ሰው በሀገር ላይ ፈተና እየመጣ ያለ ማለት ነው ስለዚህ ሁላችሁ ባልና ሚስትስ ቢሆን መቁረብ ያቆማችሁ አይደል ትዳሩ ጦር ሜዳ ይሆን መቁረብ ወደ ይጋቡና ሀይ ጅላችሁ ጅላችሁ አልመሰል ፍቅር ማያልቅ ይመስላችኋል ቁርባኑን ትተውት ሁለት አመት ሶስት አመት ኋላ ሴትዮቱ ባልየውን ስጠረጥረው እንቁረብ ትለዋለች አልቆርብም እንቁረብ አልቆርብም እንቁረብ አልቆርብም ካልቆረብክማ ያሳብካታለች እዛ በኋላ ችግር ይፈጠራል ማለት ነው ይውላችሁ ስጋውን ደሙን መጀመሪያ ባታቋርጡ ኑሮ ትዳራችሁ አይፈተንም ነበር ማለት ቁረብ ቁረቢ አልቆርም መጀመሪያ እንቁረብ ከመአለትሽ በፊት እኔም መጨቅጨቅሽን ባቆም ይችላል ሰውዬ ደሙ እሷ ደግሞ እንቁረብ ከመአለት በፊት ይሄንን ባቆም እየተባለ ይዋላ ችግር ይመጣል ስጋው ደሙ በሌለበት ሰላም የለም ሰላም ያለው እሱ ነው ጤንነታችን እሱ ነው ፈውሳችን እሱ ነው ዕውቀታችን እሱ ነው መሪያችን እሱ ራሳችን እሱ ነው ህይወታችን ትንሳያችን እሱ አድሻጋሪያችን መምራችን እሱ ነው ስጋውን ደሙን ተቀበሉ ደሙት ይያችኋለሁ ቅዱስ ስጋውን ክብር ደሙን እንድንቀበል አምላከ ቅዱሳን ይርዳን ከዚህ የሚያደርሱ ረኞችን እንልክላችኋለሁ አያሳጣን መድኃኒዓለም እዩላችሁ በየመንደሩ አሁን በቀደም ነው የሰማሁት ማለት ነው እዚህ የሚደረገውና ባህር ዳር ጀነ የሰማሁት ለጉባኤች በየመንደሩ ቅድም ያልኳችሁ አትክሮት ለመስጠት ነው በዚህ ቀይጫ አረንጓዴ ባንዲራ ዳቦ ሸፍነው ከመንደር ላይ ውዳሴ ማርያም እየደበሩ እየደገሙ እየቆረሱ ስጋው ደሙ መቀበል ያስፈልግም የኢትዮጵያ ትንሳኤ ቀርባል ኢትዮጵያ ዓለም ብርሃንን ተከተሉ ይያሉ መንደር ለመንደር ከቁርባን የሚያግሩ ሰዎች አሉ የፈለጋችሁትን ብትሉ ፈጣሪ የሚያስበው ነው እንጂ እናንተ ምታስቡትን አልነገረም እምናገረው እግዚአብሔር በመጻሕፍት ያጻፈውን በነቢያት ያናገረውን ባህሪያት የሰበከውን በሊቃውንት ያስተረጉመውን ነው እምናገረው ስለዚህ የቤተክርስቲያን አምላክ ይሄንን ባልናገር ይፋረደኛል የናንተም የደማችሁ ዳለብ እኔ ነግራችኋለሁ ከዚህ በኋላ ግን ከደማችሁ ንጹህ ነኝ አሁን ነግራችኋለሁ ስለዚህ እርሶ ጉዳይ ስለዚህ ሁላችሁ ከጠራውሃ ከለመለመ ሳር የሚያግደን ቀበሮ ነው በሉ ሁላችሁ ሁላችሁ በሉ ከጠራውሃ በሉ ከለመለመ ሳር ምንድን ነው አላችሁ ቀበሮ ነው በሉ እረኛሳ ከሄድ ያደርሳል ከጠራውሃ ከለመለመ ሳር የጠራውሃ ኢየሱስ ክርስቶስ ነው እን ምን አለ ዘጸማ ይምጻ ሀቤ ወይስተይ የተጠማ ካለ ወደኔ ይምጣና ይጠጣል ዮሐንስ ወንጌል ምዕራፍ 7 ላይ ናጥኑ ጠጡን ይላል አጠጣ ብሎ የሚያግድ ይሄ ቀበሮ ነው እሱ ምን አለ እኔ የህይወት እንጀራ ነኝ ኑ ብሉኝ አለ ክርስቶስ እንዳንበላ ከቤተ ክርስቲያን የሚለዩን እነዚህ ቀበሮች ናቸው ከዚህ ተጠንቀቁ በእውነቱ ራሳችሁን እንዳታሰርቁ ጠብቁ እግዚአብሔር ሁላችሁንም ይጠብቃችሁ እዛሳ ወደ ተራራ ያሰማራቸዋል አንቀጸ ብፁዓን ያሰራቸዋል ብፁዓን ነዳያን ትሁቱኑ ብፁዓን የዋሃን ሀዳጋያነ በቀል ሁዱ ብፁዓን መሐሪያን ሩሩሆቹኑ ብፁዓን ገባሪያነ ሰላም ሰውን አስታራቂዎቹኑ ብፁዓን ለይርህቡ በእንተ ጽድቅ ስለ ጽድቅ ተራቡ ጾሙ ይላቸዋል ስገዱ ብፁዓን ለይሰደዱ በእንተ ጽድቅ
ስለ ሃይማኖታችሁ ተሰደዱለት ብሎ አንቀጸ ብፁዓን ያሰራቸዋል። ኋላሳ በማጋ አስመስጥቶ እንደየጸጋቸው ጽድቅን አሰርቶ በጠባብ በር የቆጠረ ወደ ጋቱ ያስገባቸዋል። ጠባብ በር የተባለች ምድናት ወንጌልናት። ጠባብ በር ባውን ተጸባብ አንቀጽ ዳሃን ዳሃን መጽሁት ማለት ሀብታምን ጾም ማለት ጠባብ መንገድ ነው ይላል። ዳሃን ምን ማለት መጽሁት ሀብታምን ምን ማለት ሀብታምን ጾም ብንለው ምን ያደርጋል? መጽሁት ምን ያደርጋል? ስንት ይሁን አይደለም ነው እንዴ? እንደሱ የሚለው ማለት ነው። ዳሃን ስገድ ቢሉት ደግሞ ምን ያደርግ? ጾም ቢሉት የለመድኩት አይደለ ይጾማል ማለት ነው። ችግሯ ምንድነው? ሀብታምን ምን ማለት ነው? ጾም እስከ 11 ሰዓት ጾም ያንን በአራት ሰዓት ጀምሯ አፉን ክፍት ክፍት የሚያደርገውን የሚያፋሽገውን ሰይጣን ተቋቁመ ጾም አያትች ጠባብ ጎዳና ናት። ያንን ደግሞ ስጥ የዕለት እንጀራህን ጦምክን አድርግ ስጥ በጠበበችው ጎዳና ግቡ ያደረግና እዚያ በኋላ ወደ ጋጡ ያስገባቸዋል ማለት ወደ መንግስተ ሰማያት ያስገባቸዋል። ይሄ ምንድነው? እረኛ የሚባለው እሱ ነው ማለት ነው። ፊት ፊት ይሄድላቸዋል። በፊት በፊት ይሄድላቸዋል ማለት ምን ማለት ነው? ጽድቅን እየጀመረ ያሳያቸዋል ማለት ነው። ስሩ እየጸለየ ጸልዩ፣ እየጾመ ጾሙ፣ እየሰጠ ስጡ፣ እየሰገደ ስግዱ፣ ስገዱ፣ እየቀደሰ አስቀድሱ፣ ኪዳን እያደረሰ አስደርሱ ይላቸዋል። ጽድቅን እየሰራ ያሳያቸዋል። ይሄ ነው ፊት ፊት ይሄድላቸዋል ተብሎ የተነገረለት ከዚህ የተነሳ ነው። ከዚያሳ ያበጠውን ያፈርጥላቸዋል። ምን ማለት ነው ደግሞ? ትዕቢታቸውን መክሮ ያስተካክላቸዋል። የጎረበውን ይልጥላቸዋል። ከዚያ ተመልከቱ የጎሰቆለውን የጨነቃቸውን ጭንቀታቸውን ደግሞ ያስወግድላቸዋል። ከዛ ይፈውሳቸዋል በንስሐ። ተመልከቱ ካህን ሲፈውስ መጀመሪያ ምን ያደርጋል? ሐኪም እጃቸው አሁን እዚህ ላይ አብጦ ብትሄዱ ምን ያደርጋል? መጀመሪያ ያፈርጠዋል፣ ይልጠዋል። ሲልጠው ያማ ላያም በሉ እንጂ ዝም ትላላችሁ። ለምንድነው ዝም የምትሉት? በሉ እያመማችሁ ለምን ዝም ትላላችሁ ነው። ከሐኪሙ ሲልጠው ይሄን ለመዳን በሉ እንጂ እኛ ስናቆስላችሁ እንግዲያ ለምን ዝም አትሉ? እኛም እኮ ሐኪም ነን እኮ። አሁን እኔ ሐኪማችሁ ነኝ፣ መድኃኒታችሁ ግን ክርስቶስ ነው። የሐኪም ነኝ። ስለዚህ ህዝቡን አክም ብሎ ሰጥቶኛል። እኔ እናንተን እኮ ላቆስላችሁ እችላለሁ። በምድርም አቆስላችሁ፣ በስግደት አቆስላችኋለሁ፣ በጾም አቆስላችኋለሁ። ግን ለምንድን ማለት ለመዳን በሉ በሉ እንጂ። ከዚያ እስኪ አንድ ሀሳብ ልንገራችሁ። ከሐኪም ቤት ሄዳችሁ ጨጓራዬን ያመኛል፣ ራሴን ይፈልጠኛል፣ እግሬን ይቀጨቅጨኛል፣ ክንዴን ይቆረጥመኛል፣ ሆዴን ያቅለሸልሸኛል ብላችሁ አሁን ብትመጡ ትድናላችሁ? ዝም ብሎ ብትመጡ እንዲህ ብላችሁ ምን ማድረግ ይገባል? መድኃኒት መዋጥ በሉ። አሪያ እናንተ ስለሆነ እዚህ መታችሁ ፈጣሪ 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 ብሎ ብቻ መዳን አለ? መድኃኒት መውሰድ። መድኃኒት ምንድን ነው? ስጋው ደሙ። ይኸውላችሁ በሽታን ለሐኪም እንደመናገር፣ ይኸውላችሁ ኃጢአትን ለካህኑ መናገር፣ መድኃኒት እንደመቀበል ስጋው ደሙን መቀበል። ከዚያ በኋላ እንፈወሳለን ማለት ነው። ከዚያሳ ደግሞ ምን ያደርጋል? ደግሞ በጣም ሌሎችን በጎች የሚበክለውን ደግሞ በሌላ ጋጥ ያቆየዋል። ይሄ ደግሞ ምን ማለት ነው? ክዶ ተመክሮ አልመለስ ያለውን በሌላ ጋጥ ያቆየዋል ማለት አውግዞ ያቆየዋል ማለት። ይሄ እረኛ ይባላል። ሌሎችን እንዳያበላሽ ቅዱስ ቄርሎስ ይህን ሲናገር እጣታችን እንኳን ብትሆን የማትድን ከሆነ ሌላውን እጃችን እንዳታበላሽ ቆርጠን እንጥላታለን እንዳለ፣ ልክ እንደዚህ ምዕመናን ደው ተመክሮ አልመለስ ካሉ ተወግዘው ተቆርጠው ይወጣሉ። ቅዱስ ጳውሎስ እንዲህ እንዳለ የሚያውቋችሁ ይቆረጡዋል። ግን እጣቴ የተቆረጠ ሊብሎ ደስ የሚለው ሰው የለም። ሰው ተወግዞ ሲወጣም ደስ አይበላችሁ። ሰው ገኔ ተወገዘ እኮ እሰይ አይባልም፣ ልብ ይስጣው ነው የሚባለው። እያለቀስን እንደምንቆርጠው ሰው ከቤተ ክርስቲያን ተሳስቶ ሲወገዝ እያዘን እየጸለይ ነው የሚወጣ ማለት ነው። አምላከ ቅዱሳን አዳኝ ሩሩ እረኞችን ያድለን መድኃኒዓለም። ከቃሉ ጋር ናችሁ። በመጨረ እንዲህ አሉ እረኛ ሲታመሙ የሚፈውስ ሲርብ የሚያበላ ሲጠሙ የሚያጠጣ ከተኩላ የሚጠብቅ እረኛ እግዚአብሔር ይሰጣል። ከነዚህ እረኞች አንዱ ተክለ ሃይማኖት ናቸው ለማለት ነው፣ ሌላ አይደለም። ከነዚህ እረኞች አንዱ በሉ እንጂ ማን ነው? ዛሬ ስለ እረኝነት የምናወቅ እሁዱም ኖላዊ ተክለ ሃይማኖትም እረኛችን ናቸው። ደግሞ በእውነቱ ማለት ነው ፈዋሽም ናቸው እሳቸው። እንግዲህ እሳቸውን እግዚአብሔር ለኢትዮጵያ እረኝነት እንደ ልቤ የሆኑ እረኛ እሰጣቸዋለሁ ብሎ ቃል ገብቶልን ነበረ።
ቃሉ የማይታበል መድኃኒዓለም ለኢትዮጵያ እንደ እግዚአብሔር ልብ የሆነ ረኛ ተክለ ሃይማኖትን ሰጥቶናል። የኢትዮጵያ ረኛዋ ጠባቂዋ ብፁዕ ቅዱስ ብሩህ ኮከበ ገዳም ርዕሰ ባይታውያን አባ ገብረ መንፈስ ቅዱስና ብፁዕ ኮከበ ገዳም ሐዲስ ሐዋርያ ምድራዊ ሱራፊ አቡነ ተክለ ሃይማኖት እናታችን ቅድስት ድንግል ማርያም ወላዲተ አምላክ ቅዱስ መስቀሉ ታቦተ ጽዮን እነዚህ ሁሉ የኢትዮጵያ ረኞች ናቸው። እነዚህን ጠባቂ አርጎ የሰጠን እግዚአብሔር የተመሰገነ ይሁን። ይሁላችሁ በጣም ባለ ጸጎች ነን። ደስ ሊላችሁ ይገባል። ታቦተ ጽዮን ያለች እዚህ ናት። በእውነቱ ይሁላችሁ ታቦቲቱ ለእስራኤል ተሰጠች፣ ኢትዮጵያ መታ ተቀመጠች። በመስቀሉ አይሁድ ክርስቶስን ሰቀሉበት፣ እኛ አምጥተን ግሸን ማርያም ላይ እናከብረዋለን። ያደረግነው አይደለም እንዴ? እናቱን አይሁድ እና አይሁድ ከኢየሩሳሌም ሲያሰድዷት ኢትዮጵያ አስጠግታ ስደቷን አሳለፈችላት። አይሁድ ሰቀሉት ክርስቶስን፣ እኛ እናምነዋለን። ስለዚህ አቡነ ገብረ መንፈስ ቅዱስን የመሰለ ኮከብ፣ አቡነ ተክለ ሃይማኖትን የመሰለ ሐዋርያ የተሰጠ እግዚአብሔር ኢትዮጵያ ውስጥ የቸርነት እጁን እንዲሰድ የሚያደርጉ የቸርነት በሮች እነዚህ አሉ። እነዚህን የከፈተልን እግዚአብሔር የተመሰገነ ይሁን። ስለዚህ ለኢትዮጵያ እግዚአብሔር ያበቀለልን እረኛ አቡነ ተክለ ሃይማኖት ናቸው። ሁሉንም የሚጠብቁ እረኛ በዛሬው ዕለት እንዴት እንደተወለዱ ልንገራችሁ። እሳቸውን ያበቀለልን ለነገስታት የመንግስታቸው ጌጥ፣ ለካህናት የክህነታቸው ውበት፣ ለመነኮሳት ንጉሳቸው ፊት አውራሪያቸው፣ ለኃጣን የኃጢአት ስሬታቸው፣ ለታመሙት ፈውሳቸው፣ ለሚፈርዱት ለሚተቹት ደግሞ ፍርድ የሚያስተምሩ፣ ጥበብን የጠነቀቁ፣ ነቢያት ሐዋርያትን የሚያውቁ፣ በትዕግስት ሰማዕታትን የመሰሉ፣ በትንቢት ነቢያትን የመሰሉ፣ በስብከት ሐዋርያትን የመሰሉ፣ በትርምት ባይታውያንን የመሰሉ፣ በቅድስና መነኮሳትን የመሰሉ፣ በንጽህና መላእክትን የመሰሉ፣ አምላካቸው ፈጣሪያቸው ኢየሱስ ክርስቶስን የሚመስሉ ፍጹም የክርስቶስ መልክ የሆኑ እውነተኛ እረኛና ሐዋርያ አቡነ ተክለ ሃይማኖት ናቸው። ኢትዮጵያ የምትጠፋው የተክለ ሃይማኖትን ውለታ ስትረሳ ነው። እንደሳቸው ያለ መመኪያ ለኢትዮጵያ የላትም። አልቦም ተስፋ ዲን ለሰባ ኢትዮጵያ ዘእንበለ መቃብር ለተክለ ሃይማኖት፣ ለኢትዮጵያ ሰዎች ከተክለ ሃይማኖት መቃብር በቀር ተስፋ የላቸውም። እግዚአብሔር የተገለጠባቸው ፀሐይ ናቸው። እግዚአብሔር ዓለምን ሊያድን ሲያስብ እናቱን እንደፈጠረና በእሷ ምክንያት ወደ ዓለም እንደመጣ ከዚያ በኋላ ደግሞ ኢትዮጵያን እግዚአብሔር ሊፈውሳት ሲፈልግ ገብረ መንፈስ ቅዱስን አመጣ፣ ተሳቱ ቅዱሳንን አመጣ። እኔ እኮ ይገርመኛል፣ ከዓለም የተሰደደ ቅዱስ ሁሉ ማረፊያው እዚህ ነው። ዘጠኙ ቅዱሳን ከሮም ተሰደው መጥተው አረፉ ኢትዮጵያ ነው። ከየትም ይሰደዳል እዚህ ይመጣል። ኢትዮጵያ ውስጥ ግን ተቀብለነው እንኖራለን ማለት የትም እንኳንስ የክርስትና የሌላው እምነትም ከሌላ መጥቶ እዚህ ነው ሰላም የሚኖረው፣ ሌላውም እንኳ ቢሆን ማለት ነው። ስለዚህ አቡነ ተክለ ሃይማኖት የኢትዮጵያ አበጋዝ፣ እኛም አንደው ባለጸጎች እኮ ነው። ቅዱስ ጊዮርጊስ የኢትዮጵያ ፊት አውራሪ ነው፣ የኢትዮጵያ አበጋዝ ነው። በአድዋ ጦርነት ብቻ የተዋጋውን ነው የምታስቡ። ግን በዘርዓ ያዕቆብ ጊዜ እኮ በነጭ ፈረስ እየተመሰለ ከዘርዓ ያዕቆብ ሰራዊት በፊት እየተቀደመ ለኢትዮጵያ ሲዋጋ የነበር ቅዱስ ጊዮርጊስ ነው። የኢትዮጵያ ገበዟ ገበዘ ኢትዮጵያ ተብሎ የሚጠራው ቅዱስ ጊዮርጊስ ነው። እና አቡነ ሰላማ ከሳቴ ብርሃን የባረኩን የማንንም ሐዋርያ እነ ቅዱስ ማቴዎስ ኢትዮጵያ መጥተው ሰብከው ሲሄዱ ከመቀበል በቀር ከመከበር በቀር የማንም ሐዋርያ በረከቱ እንጂ ደሞ ያልፈሰሰባት ሀገር ኢትዮጵያ ናት። ለዚች ሀገር ደግሞ ኢትዮጵያ ተክለ ሃይማኖትን የመሰለ መልአክ ከሰማይ ሄደው ከሱራፌል ጋር ባልንጀራ ሆነው የሚያጥኑ በጸሎታቸው አጋንንትን የሚያሰድዱ ከመምህራን ጋር የሚተረጉሙ ደግሞ ደግና ሩህሩህ እንኳን ለሰው ለዝንጀሮ የሚራሩ አባት ናቸው ተክለ ሃይማኖት። ስለዚህ እሳቸውን ዛሬ አብቅሎልናል። እሳቸውን የፈጠረልን እግዚአብሔር የተመሰገነ ይሁን። ዛሬ ለሁላችን ዛሬ እውነቴን የምነግራችሁ የተክለ ሃይማኖት ልደት የኔና የእናንተ ሁሉ ልደታችን ነው። እሳቸው ስለተወለዱ ስንት ጭንቀት ርቆልናል፣ ስንት አጋንንት ርቀውልናል። እኔ የተክለ ሃይማኖትን የማውቃቸው በትምህርት ሳይሆን በራሴን የማውቃቸው በራሴ ማልማል ለእያንዳንዳችን የማይንቁ ቸር አባት ናቸው። እንዲህ ምን ሊቃውንት ምን ያህል አዘክሬ ለጻድቃን ዋቆ ለሀጣን የሚለው ሲተረጉሙ ድንግል ማርያም
ለጻድቃን ሳይሆን ለኃጢአተኞች አሳስ የሚለውን ሲተረጉሙ እንደናት ይላል። እንደናት እናት ከደግ ልጇ ሳይሆን ለደግ ልጇ ሳይሆን ለክፉ ልጇ ታዝናለች። ይሄኛው ልጅስ አመለ መልካም ነው፣ ከሰው ጋር ያድራል። ይሄኛው ነው እንጂ ሰው ጋር የማይኖር ብላ ለዚያ እንደምታዝንለት አንቺም ለክፉ ልጆችሽ ዘኝልን ብለው ተረጉማሉ። እና ተክለ ሃይማኖት ሁልጊዜ አባታችን ተክለ ሃይማኖት ከቅዱሳን ይልቅ ለረከስ ነው ለጎሰቆል ነው የሚያዝኑ ደግ ላውሬ የሚያዝኑ አባት ናቸው። በእውነቱ ማለት ነው ልባቸው ቅርብ ነው። እንደምናስባቸው ግርማቸውን ብቻ አይደለም ማሰብ። ተክለ ሃይማኖት እንደ እንስሳ ብንወርድ እንኳን እንደ እንስሳ የሚያዝኑልን አባት ናቸው። የእሳቸው ልጆች ያደረገን እግዚአብሔር የተመሰገነ ይሁን። አላችሁ? እንዴት እንደተወለዱ ልንገራችሁ። እንግዲህ ዛሬ አባታችን ተክለ ሃይማኖት ወለዳቸው በፊት አባታቸው ጸጋ ዘአብ፣ እናታቸው መልሱ እናታቸው እነዚህ በክብር የተጋቡ እሷም ድንግልናዋን ጠብቃ በክብር ታጭታ ለከበረ ሰው ለጸጋ ዘአብ የተሰጠች ክብርት ክርስቲያን ናት። ወደፊት አምና ታስታውሱ እንደሆነ የዛሬ ዓመት የኔታ ሊቀ ሊቃውንት ናቸው ያስተማሩን አይደል? ወደፊት ግን የካህን ሚስት ይገኘውን እንጃ ሲሉ ነበረ። እውነታቸው ነው፣ የኔም ስጋቴ ነው። በእውነቱ ማለት ድንግልናውን በየስፍራው እየወደቀ ስለሆነ እውነቴ ነው። እህቶቻችን ድንግልናችሁን በአግባቡ ያዙ። ለዲያቆናት ሚስት እንግዲህ እኮ ተመልከቱ፣ ድንግል ሴት ካልተገኘ የዲያቆናት ሚስት ይጠፋል ማለት ነው። ከጠፋ እኮ ቅዳሴ መቆሙ ነው። ታውቃላችሁ እንዴ? ስለዚህ ለዚህም እንኳን ብላችሁ አስባችሁ ለቤተ ክርስቲያን አስባችሁ እንኳን ድንግልናችሁ መጠበቅ አለባችሁ። ለቤተ ክርስቲያን አስባችሁ ማለት ነው። ድንግልናን መጠበቅ አንዱ ለቤተ ክርስቲያን ማሰብ ነው። ስለዚህ ቤተ ክርስቲያን የምትቀጥልበት ሰንሰለት ትዳር ይባላል። በሉ ትዳር በሉ። ትዳር ባይኖር አሁን እኔን ማን ይወልደኛል? ከሰማይ አልወርድ፣ አምጥተህ አልፈለጥ፣ ከዛፉ አትልጡኝ፣ አሁን ከየት እመጣለሁ? ስለዚህ አባም የመጣ በትዳር እኮ ነው። ጳጳስ የመጣ እኮ በትዳር ነው። ፓትርያርክ የመጣ በትዳር ነው። ትዳር ባይኖር ጳጳስ የለም። ጳጳስ ባይኖር ቄስ የለም። ቄስ ባይኖር ቅዳሴ የለም። ቅዳሴ ባይኖር ቁርባን የለም። ቁርባን ባይኖር መዳን የለም ማለት ነው። ስለዚህ ትዳር የተከበረ ነው። ተጠንቅቃችሁ አግቡ፣ ተጠንቅቃችሁ እጩ፣ ተጠንቅቃችሁ ታጩ። እሺ፣ ራሳችሁን በደንብ አድርጋችሁ በየሜዳው ክብራችሁን አጣሉ። በየሜዳው በእውነቱ ማለት ነው። የሚሰራው ግፍ ቀላል አይደለም። እየተወለደ ያለው ልጅ ቀላል አይደለም። በእውነቱ ማለት ነው። አሁን እኔ እዚሁ መናገር እችላለሁ። ሁለት አብረን የመነኮስን ጓደኞች መነኮሳት አሉ። እነሱ አንድ ልጅ ባለፈው ወድቆ አነሱ፣ ሌላ ቦታ ነው ያለው። አንስቶ አሁን ሁለት መነኮሳት ናቸው፣ የቤተክርስቲያን አገልግሎች ናቸው። እነሱ ያሳድጋሉ ዛሬ ማለት ክርስትና። አሁን በቅርብ ቀናለ ከሜዳው ላይ ተጥሎ የተገኘ ልጅ ማለት። አሁን ይሄ እንዲያው ምን ይባላል? ይሄ ታዲያ እግዚአብሔር እንዲምረን ያደርጋል እያቸዋል፣ ይምረና። ስለዚህ በየስፍራው ክብራችሁን አጣሉ። ከወደቃችሁ ደግሞ ልጃችሁን አሳድጉ። ተርባችሁ ቢሆን አሳድጉ። እንዴት ልጅ ትወሩራችሁ ትጠላላችሁ? ስለዚህ እኔ አደራችሁን እራሳችሁን ጠብቁ። ጽንስ ማስወረድም ክልክል ነው። እኔ አሁን እንግዲህ ተክለ ሃይማኖትን ምስክር ዳኝ አድርጌ ነው የምነግራችሁ። ጽንስ የምታስወርዱ ሰዎች ተጠንቀቁ። እግዚአብሔር ጋር ትግል እየገጠማችሁ ነው። ወይ መጀመሪያውን በአግባቡ ጊዜያችሁን ጠብቃችሁ አግቡ። ተሳስታችሁ ከጸንሳችሁ ውለዱና ለምናችሁ ቢሆን አሳድጉ። እንኳን የእናንተ ልጅ የድንግል ማርያም ልጅም በልመና ነው ያደገ። ውሃ ለምን አይደለም ሊያሳደገችው? እኛ ከማን በልጠን ነው ለምን ልጅ ማናሳድገው? ራሳችሁን ሆዳምስ ለምንድን ነው የምትሆኑት? ስግብግብ የምትሆኑት ለምንድን ነው? ለራሳችሁ ተጨንቃችሁ የሰው ስም ፈርታችሁ የሰው አሜት ፈርታችሁ ከእግዚአብሔር እጅ ትወድቃላችሁ። እግዚአብሔር ይፈርዳል። ልጅ አጣሉ። እውነቴን ነው። ስንቱ ይናገራል። ሁሉም ቢናገሩ ሰው ባዶ ይቀራል። እዚያ እኮ ሆስፒታል ውስጥ እኮ እየተጣሉ የሚቀሩ ልጆች አሉ፣ ወልደው ጥለዋቸው የሚጠፉ ማለት ነው። እዚህ ውስጥም ያላችሁ እናቶቻችን እባካችሁን ትንሽ ገንዘብ ያላችሁ ሰዎች ሆስፒታል ሄዳችሁ ልጅ ስጡኝ እያላችሁ አምጡ፣ አሳድጉ። ያንን ሌሎች እየወሰዱ ነገ የቤተክርስቲያን ጠላት እያደረጉት ነው። ይገባችሁ እንደሆነ ማለት ነው። ነገ እናንተ እኮ የክርስቲያን ልጅ ነህ፣ ተጥለህ ግን ተብለን ያሳደግን እየተባለ የቤተክርስቲያን ጠላት እንዲሆን እያደረግን እኮ ነው። ራሳችን በራሳችን እያጠፋ እንደሆነ አውቁ። ስለዚህ ልጆቻችሁን ጥላችሁ አጥፍቱ፣ እናንተም አሳድጉ። ትዳራችሁን በሚገባ አክብሩት። እንኳንስ ሌላ ነገር ድንግል ማርያም እንኳን የተገኘች በትዳር እኮ ነው። ትዳር ባይኖር ሀናና ኢያቄም ባይገቡ ድንግል ማርያም ትወለዳለች? እሷ ባትወለድ ክርስቶስ ከማን ይወለዳል? ስለዚህ ማሰብ ያለባችሁ ትዳር
የሃይማኖት መስመር ነው። ትዳር ሲቋረጥ ነው ሃይማኖት ሰንሰለቱ ችግር የሚገጥመው። ስለዚህ ተጋቡ በሚገባ የቤተክርስቲያን ስርዓት ተጠብቀው። አንድ ላንድ ብትጋቡ እንኳን ያለ ስርዓት ቤተክርስቲያን መጋባት አይቻልም። ሰለስቱ ምዕት በፍታ ነገስታቸው አንቀጽ 24 ላይ ያለ ስጋው ደሙ የሚደረግ ጋብቻ የፈረስ የበቅሎ ጋብቻ ነው ብለዋል። ሰለስቱ ምዕት ናቸው አሉ። እኔ አይደለም እዚህ እዳቸው እዚህ አጠይቋቸው። እሺ ሰለስቱ ምዕትን ቤተክርስቲያን ይዱና ወቀሷቸው እንግዲ እነሱ ነው ያሉ። ስለዚህ ስካውንም የተጋባችሁ ሰዎች ካላችሁ ተመካክራችሁ ቁረቡ። ስጋው ደሙን አዋህዶ የሚያኖራችሁ ቅዱስ ያጎክ ቅዱስ ስጋው ክብር ደሙ ነው። ልትጋቡ ያሰባችሁ ካለም እንደዚሁ በየመንደሩ እየመጣችሁ ቀለበት ባርኩልን የሚባል ጋብቻ የለም በቤተክርስቲያን። በቤተክርስቲያን ተጋቡ። ከቤተክርስቲያን ያገኛችሁ ሰው ወደ ቤተክርስቲያን ይወስዳችኋል። ከሜዳ ያገኛችሁት ግን ወደ ሜዳ ነው ይዟችሁ የሚጠፋው። ይህንን ተጠንቀቁ። እግዚአብሔርና ጸጋዛ እንዲሁ ነው ተጋቡ። አባታችን ጸጋዛ ብሩክ ካህን ነበረ። ቤተክርስቲያን አይቶም አይጠግባት። ለኪዳን ይሄዳል፣ ዳዊት ለመድገም ይሄዳል፣ ወንጌል ለመስበክ ይሄዳል፣ መስዋዕት ለማሳረግ ይሄዳል፣ መጻሕፍትን ለማገላበጥ ይሄዳል። በቀን ከአምስት ጊዜ በላይ ምክንያት እየፈጠረ ቤተክርስቲያን ውስጥ ይገባ ነበረ። እንዲህ ያለ ንጹህ ቅዱስ ትጉህ ካህን ነበረ። እናታችን እግዚአብሔር ደግሞ ስትፈትን የምትችልበት ስትጋግር የምትችልበት። አሁን ዛሬ እኮ ሴቱ አይፈትልም። ሳንቲማቸውን ቋጥራችሁ ወደ ሙቲክ አይደለም የምትሄዱት። መፍተን እንኳን መፍተን ምን እንደሆነም አታውቁት። ወጥ መስራትም እንጃ ማወቃችሁ። ምክንያቱም እኔ መንደር አልበላም፣ መቤቴን የምበላ አላውቅላችሁም ወጣችሁን። ስለዚህ ታበላሽቱም እንደሆን እንጃ በሆኑት ማለት ነው። አሁን እንዲ አይ ብናገር ይሻላል አይሆንላችሁም። እውነት ምና ወጥ መስራት እንደ እኮ የድሮ እናቶቻችን የገጠሮቹ ሽሮ በጥብጠው ሲሰጡ ራሱ መድኃኒት ነበር። አሁን እናንተ የምትሰሩት ምን ምትሉት ጨጓራ ምን ማሰቃየት ነው። እንዲሆኑ በስማን ብላችሁ ማሰሩትን መሰል በሆኑት ማለት ነው። እውነት የነ ብላችሁ ሽንኩርት ክትፍ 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 ነው የምታደርጉ። በስማ አትሉ። እናቶች እኮ ቀድሞ ሊት ሲያበቁ ቸር እንግዳ አምጣ ብለው ነው የሚያበቁት። ቸር እንግዳ አምጣ ብለው ያበቃሉ። እንጀራ ይባረካል። ሰው የሚታረቅበት እንጀራ ይሆናል ማለት የዛሬ ነው። የሚያጣላ እንጀራ፣ የሚያደባድብ እንጀራ ይሆናል። ሚስት ባል ሚስትን ጥሎ የሚሄድበት እንጀራ ይሆናል። ጤና የሚነሳ እንጀራ ይሆናል። የሚያደባድብ ይሆናል። የሚያሰቃይ እና ሙያ የተሰጣት ነበረ። ሙያ ይኖራችሁ በእውነቱ ደግሞ የድሮውን የእናታችን የሔዋንን ስራ ደግሞ ይመስል። ሔዋን እኮ እውኛ ጨምራ ዛሬ የምታሰቃየን ግን ይቅር ትበለን። ዛሬ ብርሃን ለብሳ ጠድቃለች እናታችን። መንግስተ ሰማያት ነው ያለች፣ ገነት ነው ያለች። በረከቱ አይደረሰን። እንደ የድሮውን ለማለት ነው። እሷም አትቀየምም እና ድሮ ገነት ሳለች አዳም ገነት ሲኮተኩት ሔዋን ግን እግሯን ዝርግታ ብላ ከወፎች ጋር በቋንቋ ይግባቡ ነበር። እዚያ ጨዋታውን ስታቀልጥ ነበር ምቱ ነው ሰይጣን ቁጭ ብላ አግኝቷት ነው እንዲያርጎ ለእኛ ሁሉ መከራ ያወረደብን ማለት ነው። ቁጭ ብላ የምትሉ ሴቶች ነግሬያቸዋለሁ። እኔ ማምለክ ስራ ፈታችሁ ነው። እዚያ ቁጭ ብላ ወፍ ጋር ስትጫወት ነው እኛንም መከራ ዛሬ የበላ ነው በእውነቱ። ግን ክርስቶስ አድኖና ደግሞ አባ ጊዮርጊስ ምን አለ? አይ በራቅኩበት ቀረብኩ አለ። ሴት አርቃኝ ነበር፣ ሴት አቀረበችኝ አለ። ማናት ያቺ ሴት? አዎ ያችኛይቱ ሴት ብታረቀኝ በዚችኛይቱ ሴት ቀርቤያለሁ ነው። ስለዚህ ሴቶች ስራ ስሩ፣ ወንዶችም ስራ ስሩ። እንደዚያ ስታደርጉ ሴት ልጅ ስትሰራ የሚያወሩ ስራ ካልሰራችሁ ግን በየደቂቃውና በየሰከንዱ ባላችሁን ማን የደወለችልህ፣ የቱ ለመጣ፣ ለምን እስከዚህ ሰዓት አመሸ፣ ምሳ እንዴት ግጥም አድርጋ ያልበላ፣ የት በልተህ ነው እያላችሁ ነገረኛ ነው የምትሆኑ እንደ በእውነቱ ማለት ነው። ተጨቃጫቂ ትሆናላችሁ። ስለዚህ መጽሐፍ ምን አለ መሰላችሁ? መጽሐፍ እንዲህ ይላል ከነዝናዛ ሴት ጋር ከምትኖር ከአራስ ሴት ጋር አራስ ነብር ጋር ብትኖር ይሻላል። ይህ በጣም አስቸጋሪ ነው። አንድ ጥያቄ ልጠይቃችሁ። ቀኑ ባይመሽ የሚወድ ዝናብ ባይጥል የሚወድ ማን? እንቆቅላችሁ ነው። ቀኑ ባይመሽ ዝናብ ባይጥል የሚወድ ቤቱ የሚያፈስበት ሰው ነው። ቀኑ ባይመሽ የሚወስድ ሚስቱ የሚጨቀጭቀው ሰው ነው። እንዲያው ሄድ ልሄድላት ነው እንግዲህ ይላል በእውነቱ ማለት ሲመረው። ስለዚህ እኔ ነግሬያቸዋለሁ፣ ጠባያችሁን አሳምሩ። እሺ ስለዚህ እየተጨቃጨቃችሁ ነገ ባሌ ቢውሎኝ ባሌ አርቆል ብሎ ቢሉ እኛም አንሰማም። እንግዲህ ጠባያችሁን አሳምሩ። እናንተ ሚስቶቻችሁን አትበድሉ በእውነቱ ማለት ነው። ሚስትን ከሚጠላ ሰው በላይ እግዚአብሔር የሚጠላው ሰው የለም ተብሎ ታምረ ማርያም ላይ አልሰማችሁ? ባል በክርስቶስ የሚመሰለው ሚስት በቤተክርስቲያን የምትመሰለው። ቤተክርስቲያን ለክርስቶስ ሙሽራው ክብርት እንደሆነች ሚስትም ለባሏ ክብርት ነው። ማሳዘን አይገባም። እንኳንስ ማሳዘን
ሚስቱን የሚያስቀና ወሬ ማውራት እንኳን ክልክል ነው ይላል መጽሐፈ ሲራክ። ሚስቱን የሚያስቀና ወራ አየ ገዴ ሚስቱ ብታያት አይባልም። መጽሐፈ ሲራክ እኮ ነው ያለ መቤቴን እኔ አይደለሁም ያልኩ። ስለዚህ አየ ገዴ ሚስቱ ብታያት ስትል ይላል አየገሌትን ባል ብታየው ማለት ትጀምራለች እሷ ደግሞ። ስለዚህ ዛሬ ያየዋት ቆንጆ ምን ታምር ብለህ ብታወቅ ዛሬ ያየሁት ጉልማሳ ምን ያምር ትላለች ይላል እውነት ነው። ስለዚህ ሚስትህን አታፍቀና ሚስትህን ክብር መስጠት አለባቸው። እውነቴ ነው። ማዳመጥ፣ ጊዜ መስጠት፣ ቦታ መስጠት፣ መንከባከብ ያስፈልጋል። በቀር ግን ዝም ብላችሁ ስለሌለው እያወራችሁ አንቺ ነሽ እንጂ ብትሉት እንግዲህ ተያይዞ ገደል ይሆናል እና መደማመጥ ይገባል። እና ጸጋ ዘአብ እና እግዚአብሔር እንደ ሰምና እንደ ፈትል የተዋሃዱ ባልና ሚስቶች ነበሩ። እንዲሁ ነው ሲኖሩ እናታችን እግዚአብሔር መካን ሆነች። መካን ስትሆን ሁልጊዜ ጸጋ ዘአብ ቤተክርስቲያን ይጸልያል። እሷም ደግሞ ፈጣሪ ልጅ ስጠኝ፣ ሰማይን የፈጠርክ አንተ ነህ፣ ምድርን የፈጠርክ መባረቅትን፣ ደመናዎችን፣ ሰማይና ምድር ሁሉንም የፈጠርክ አንተ ነህ፣ እኔንም ልጅ ስጠኝ፣ ግን አንተን የማያገለግል ልጅ ከሆነ ማህፀኔን ዝጋው፣ ጥሩ ልጅ ብቻ ስጠኝ እንጂ ብላ ጸለየች። እንዲህ እያለች እየጸለየች ስንኖር አንተ አለችው። አቤት። ገንዘባችን ለድሆች እንስጥ አለችው። ኧረ መልካም ምክር መክረሽኛል፣ ግን መጽሐፍ ምን ይላል ተመልከቱም። ለመስጠት አትቸኩል፣ ሰጥተህ እንዳትጸጸት ለመስጠት አትቸኩል ይላል እና አረጋ እንበል እንጂ እሱስ መልካም ብለሻል አላት። አይ መኑ ዘይሴብሖ ለእግዚአብሔር በውስተ ሲኦል ይላል። ሲኦል ከገቡ ወዲያ ከሞቱ ወዲያ በመጾት አይቻልም። አሁን እንወቅበት። አረ ህንፃ፣ ስራ፣ ልጅ፣ ስም ያስጠራሉ። ነገር ግን መልካም ሚስት ከዚህ ሁሉ በላይ ናት። አንቺን የሰጠ እግዚአብሔር ይመስገን በይንስጥ ብለው ገንዘባቸውን በሙሉ ለድሃ ሰጡ። ሰራተኞቻችንም ነፃ እናውጣቸው። ነፃ ወጧቸው። ሰራተኞቻቸውም ነፃ አውጡ። እንግዲህ ወንዶች ሰራተኞችም ብትወዱ ኑሩ፣ ባትወዱ ሂዱ፣ ባሪያ ትባሉ። እንግዲህ የጸጋ ዘአብ ባሪያ ሰራተኛ ሳይሆን የጸጋ ዘአብ ወዳጆች ተባሉ። ሴቶች ሰራተኞችም የእግዚአብሔር ገረድ አትባሉ፣ የእግዚአብሔር ወዳጆች ተባሉ እንጂ ነፃ አውጡ። ቤታችሁ ቤታችን ቤታችሁ ነው አሏቸው። ለቤት ሰራተኛ ክብር ስጡ። የሰማችሁ ነው እየሰማችሁ ነው። ለቤት ሰራተኛ ክብር የማሰጡ ሰዎች ነውር ነው በእውነቱ። እንዲጸልዩ ፍቀዱላቸው። እናንተ የምትበሉትን አብሏቸው። የሚሰማችሁ እንደሚሰማቸው ማወቅ አለባችሁ። እንደሚደክማችሁ እንደሚደክማቸው ማወቅ አለባችሁ። ሰው ክብር ነው፣ ክቡር ነው። ለቤት ሰራተኛ ክብር ሰጡ። እግዚአብሔር የፈጠረው ነው ብሎ ማለት ነው። ከዚያ በኋላ ተመልከቱ፣ ክብር ሰጥተው እንዲህ ሲኖሩ የቅዱስ ሚካኤልን ዝክር በየወሩ ይዘክራሉ። ሲዘክሩ ከዕለታት አንድ ቀን ሞተለሚ የሚባል ጨካኝ ንጉሥ በዳሞት በኩል ተነሳ። ይሄ በጣም ጦር በቃኝ የማይል በሰው ደም እጁን የሚታጠብ ጨካኝ ንጉሥ ነው። የሰዎችን ሁሉ ሚስት ላኩልኝ እያለ ሰዎቹም ስለሚፈሩ በየተራ የሀገሩን ሰው ሚስት ሁሉ እየተላከለት ያስነውራቸው። በሀገር ያለች ድንግል ሴት በሙሉ እየተፈለገች ወደ እሱ ትላካለች። ክብሯን እያሳነሰ ይልካል። እንዲህ ያለ ጎስቋላ ሰው ነበረ። ሀገር እየወረረ ሰው እየገደለ ጸጋ ዘአብና እግዚአብሔር ካሉበት ሀገር ደረሰ። ሲደርስ ጸጋ ዘአብን እያባረሩ እንዲህ በጦር እየወረወሩ ሲሉ ጦሩ ሲወረውሩት መጀመሪያ ሳተው፣ ሁለተኛ ሲወረወር ቅዱስ ሚካኤል የወታደሩን ጦር ከገዛ ክንዱ ጠመጠመ። ከዚያ በኋላ ቅዱስ ጸጋ ዘአብ ሂዶ ባህር ውስጥ ገባ። እንግዲህ ከቤቱ ወጥቶ ሲሰደድ ዝም ቅዱስ ሚካኤል። ከዚያ በኋላ ደግሞ ተመጥቶ ጦር ሲወረወርበት እንዳይገለው ጠበቀው። ወደ ባህር ሲያባርሩትም ዝም አለ። ባህር ውስጥ ገባ። ባህር ውስጥ ገብቶም ጠበቀው እየዋኘ ሲመጣ በጦር ወገዋለሁ ብሎ እዚያው ቀረ። ባህሪቱን ቅዱስ ሚካኤል ድንኳን አደረገለት ይላል አባታችን ለጸጋ ዘአብ። ባህሩን ድንኳን አድርጎ ቤት አድርጎ አስጠጋው ይላል። ቅዱስ ሚካኤል ከወደዱት ካመኑበት ቤት ቢታጣ ቤት ሲፈልግ ባህርን ግርግዳ ያደርገዋል። ለእስራኤል አይደል በግራና በቀኝ ገርግዶ አይደል ያሻግራቸው። ደግሞ ሲያሻው ደግሞ ለጸጋ ዘአብ ባህርን ቤት ያደርጋታል።
ለአዳምና ለሔዋን ደግሞ ድንጋዩን ቤት አድርጎላቸዋል። ሰይጣን አዳምና ሔዋንን አናታቸው ልበላቸው ብሎ ቤት የሚያል ድንጋይ ሲወረውር ቅዱስ ሚካኤል ድንኳን አደረገላቸው። ቅዱስ ሚካኤል ድንጋይን ቤት የሚያደርግ ባህርን ቤት አድርጎ የሚያኖር አባት ነው። የቅዱስ ሚካኤል በረከቱ ይደርብን። ኋላ ጸጋዛ አይ ቅዱስ ሚካኤል ረዳትነት ወዴት ነው? ዝክርን መዘከር ለዚህ ነው እንዴ? አለ መጥቶ አይዞ እኔ እኮ ካንተ ጋር ነኝ አለ። እስካሁን ለምን አላደረገኝም? እስካሁን ዝክር እየዘከርኩ እንዴት እስካሁን አልደረስክልኝም አለ። አይ ከየብስ እያለ ባልንማ አይደነቅም ነበረ። ሀባይ ገብተህ ግን ባህር እንዳታጠፋ በማድረግ ታምራቴና ፍቅሬ እንዲደነቅ ነው ብሎ እንደገና ቅዱስ ሚካኤል በክንፉ አፈፍ አድርጎ ወስዶ ከቤተ ክርስቲያኑ አቆመው፣ በቤተ ክርስቲያን እንዲኖር አደረገው። ሁላችንም ከኃጢአትና ከመከራ ማይበር ያወጣን እግዚአብሔር። እናታችን እግዚአብሔር ደግሞ ማርከው ይዘዋት ሄዱ። ማርከው በስደት ሀገር እዘዋት ሲሄዱ ግን ቅዱስ ሚካኤል እንዲህ ብሎታል፣ ጸጋ ዛብር የማድን ስለ አንተ ብቻ አይደለም፣ ከአንተ የሚወጣ ቡሩክ ዘር አለ፣ ስለ እሱ ብዬን የምጠብቅህ አላቸው። ከዛ እግዚአብሔርንም ማርከው ከወሰዷት በኋላ እየጨረስ ነው አይዟችሁ፣ ሀገሩ ወስደው ወታደሩ አሬችንስ እኔን የማለብሳት እኔን የምሸከማት እኔን የማቅፋት ከእኔ ፈረስ ትቀመጥ እያሉ ይሻማሉ። ግን ክፋትን እንዳያደርሱባት ተንኮል እንዳያስቧት የቅዱስ ሚካኤል እጅ ይጠብቃቸው ነበር። በምን ምክንያት ጠበቀ? አይ ይችንስ ለእኛ ልናረጋት አይገባም፣ ለንጉስ ነው የምትገባ፣ ለንጉሱ እንስጣት ብሎ ከመንገድ ወታደሮቹ ኃጢአት እንዳይደፋፈሯት ለንጉሱ በሚል ምክንያት ጠበቋት። ወስደው ለንጉሱ ነገሩት። በሉ ልብስ አልብሷት ጌጥ አድርጉላት ብሎ ለንጉስ ለእኔ ሚስት እስከምትሆን ድረስ አስጌጧት አለች። አስጌጡና አልብሰው ወሰዷት። ይችስ እውነትም ለእኔ ትገባለች፣ ወስዳችሁ ጥሩ ጥሩ ምግብ መግቧት አላችሁ። ከባዶ ቤት ተዘግታ እያለቀሰች አየ ፈጣሪ ከንጹህ ካህን ዘር ስጠኝ ብልህ ሃይማኖት ከሌለው ከካህዲ ልጅ ልትሰጠኝ ነውን? እንኳንስ ከዚህ ከካህኑስ እንኳን ቢሆን የማይጠቅም ልጅ ከሆነ ማኅፀኔን ዝጋው አላልኩም? አይ ቅዱስ ሚካኤል ረዳትነት ወዴት ነው እያለች እያለቀሰች ኋላ ማታ ተመልከቱ፣ ልብሱን አልብሰዋታል። ሲመሽ ወታደሮቹ ሲተኙ አይ ምንም የወርቅ ልብስ ቢሆን ይሄንን የረከሰ ልብስ ለብሼ ብጸልይ ፈጣሪ አይሰማኝ ብላ ልብሱን አውልቃ የራሷን ልብስ ለብሳ ስትጸልይ አደረች። በእውነቱ ማለት ነው እናቶቻችን ለሁሉ ነገር ስርዓት አላቸው። ይህንን ለብሼ ብጸልይ ፈጣሪ አይሰማኝም እያሉ ልብሳቸውን ያስተካክላሉ። ሁላችሁም ልብሳችሁን አስተካክሉ፣ ሴቶችም ሆነ ወንዶች። በእውነቱ ማለት ነው የማይገባ ልብስ እየለበሰ ፈጣሪያችን ማስቀየም አይገባም። ይህን ለብሼ ብጸልይ አይሰማኝም የረከሰ ልብስ ነው ብላ አወለቀችው። ሲነሱ ደግሞ እንዳይገሏት ጸሎቷን ስጨርስ ምድሉ በንባ እስከሚርስ በስግደት ሲጎደጉስ ስትሰግድ አድራ ወታደሮች በሚነቁበት ሰዓት መልሳ ለበሰች። ቅዱስ ሚካኤል ረዳትነት ወዴት ነው እያለች ያለቀሰች እየጸለየች ምግብ ሲሰጧት ሳትበላ ምንም እህልዋ ሳትቀምስ ቆየች። በኋላ ንጉሱ ድግስ ተደገሰ። የተደገሰው ድግስ ባጭሩ ምን ይላል? 28,000 ነፍስ ነው የታረደው። እግዚአብሔርን ለማግባት የተደገሰው ድግስ ነው። 28,000 እንግዲህ በአጠቃላይ በጉም ፍየሉም ሰንጋውም ተብሎ 28,000 ፍሪዳ ታርዶ አደረ። ተዘጋጀ። 10 ሚስቶች አሉት፣ በቋሚነት ያሉት ናቸው እነዚህ እንጂ እየቀማ ኃጢአት የሚሰራባቸው ብዙ ናቸው። የወንድ ሚስቱ እየቀማ ነው ያስቀመጣቸው 10 ሚስቶች። 10ሩን ሚስቶቹን ዋናይቱን ሚስቴ ላገባ ስለሆነ ደግሳችሁ ዳሩኝ አላቸው። እንዲሁ እኮ ግፍ ሲበዛ እኮ አይደረስም እናንተ እንዲሁ በእውነቱ እኮ እንዲሁ እግዚአብሔርን ባይፈራ እኮ ጦርም ይፈራል እኮ በእውነቱ ማለት ነው። አሁን ደግሳችሁ ዳሩ የተባለ ደገሱ። እንደዚህ አንድ የሚያደርጉት ሰዎች ታውትንቶ ወደ ትምህርታቸው እንሄዳለን። ከዚያ በኋላ ደገሱ። እነዚያ ምን ይደረጋል? ማንም ሰው በዚህ ሌሊት ሳይተኛ ሲደግስ ይደር ተባለ። ተደገ በሉ እንግዲህ በፈረስ ጫኗት ተባለ። በፈረስ ተጫነች። ካጠገቢ አታረቋት፣ ጠጋርጋችሁ ሳቡት የእሷን ፈረስ እየተባለ እየሳበ ወሰደ። ኋላ እንግዲህ ተመልከቱ፣ ድግስ ደገስ ዝም፣ ስትማረክም ዝም፣ ያ ሁሉ ነገር ሲደረግ ዝም፣ በፈረስ ስትጫንም ዝም፣ በመንገድ ሲጀመርም ዝም።
አከተማው ሲደርሱ ምዝም እግዚአብሔር አከተማው ሲደርሱ ባሉ እንግዲህ እዙ ተሰብሰቡ ነው እንግዲህ ሞተ ለሚዳር ነው ተባለ ተሰበሰበ አስሮቹ ሚስቶቹም ነው እንግዲህ ከባብ ወደ ልበሉ ተባለ እልል ይባል አጣውቱ ስር ተመልከቱ አሰግጀን ማገባት ብሎ ሊያሰግዳት ሲል ክብተ በረቀ መብረቅ ይላል ቅዱስ ሚካኤል እንደ መብረቅ ብልጭ ብሎ በቀኝ ክንፉ እናታችን እግዚአብሔር አፈፍ አድርጎ ነጥቆ ወሰዳት በእውነት ማለት ነው። እግዚአብሔር ምን ጊዜም እግዚአብሔር ምን ጊዜም መጨረሻ ላይ መድረስ ያውቅበት ለኛ የቀረ ይመስልናል እግዚአብሔር አይቀርም እውነት ይሄ ነው ልንገራችሁ እግዚአብሔር አይመሽበትም እግዚአብሔር አይረፍድበትም ትክክለኛው ሰዓት ላይ ይመጣል መምጣት ያለበትን ሰዓት እሱ ያውቃል ብቻኛ ሐሳባችንና ጠባያችን ሳንለውጥ እንድንገኝ እግዚአብሔር ይርዳል እዚያ ዋላ ቅፍ አርጎ ወሰዳትና ሁላችሁንም በሃይማኖት ጸንታችሁ ጸልዩበት ከምትወድቁበት ጉድጓድ ሁሉ ቅዱስ ሚካኤል በክንፈ ረድኤቱ አቅፎ ያወጣችሁ ቅዱስ ሚካኤል ያረዳው ሰማይት ቅዱስ ሚካኤል ያረዳው መነኩሴ ቅዱስ ሚካኤል ያረዳው ነቢይ ቅዱስ ሚካኤል ያረዳው ሐዋርያ የለም የጽድቅ ሁሉ አበጋዝ ሁላችሁም ገድሉ ድርሳኑ ከቤታችሁ አልጋችሁ እመኑ እሱን ሚካኤል ሚካኤል ካላችሁት ፈጥሮ ይደርስላችኋል ባህር ያሻግር እሱ መና ቢያወርድ እሱ ቅዱስ ጴጥሮስ ቢታሰር ያወጣው እሱ አቡነ ተክለ ሃይማኖት ውሃ ሞልቶባቸው ውሃ ሊሻገሩ ሲትሉ ማን ያሻግርሃል ሲሏቸው አይ እግዚአብሔር ያውቃል ሲሉ ቅዱስ ሚካኤል መጣና ተከተለ ብሎ እርመድ እርመድ እያለ በውሃ ላይ ሲጀምር አቡነ ተክለ ሃይማኖት ይከተሉ ነበረ እና ቅዱስ ሚካኤል የረሃብ ጊዜ ስንቃሻ አቀባይ ነው ሲታሰሩ ጠያቂ ነው ሲታመሙ ፈዋሽ ነው ውሃ ሲሞላ አሻጋሪ ነው ቅዱስ ሚካኤል ከጉድጓድም የሚያወጣ ነው ፈጽማችሁ ሆኑት ከጉድጓዱስ ብትጣሉ ስንቅ ያቀብላል ዳንኤል ከጉድጓዱ ሲሰጋ እንባቆም ለእህል አጫጆች ሊያቀብለውን የነበረውን ስንቅ በአንድ ጠጉሩ አንጠልጥሎ ወስዶ በአንድ ጠጉር እኮ ነው እንባቆምን አንጠልጥሎ ከነስንቁ ከዳንኤል ጉድጓድ ውስጥ አስገብቶ ድንጋዩ ሳይከፈት ዳንኤልን አብልቶ መልሶ ደግሞ እንባቆምን ሀገሩ አድርሶታል ከኢየሩሳሌም እስከ ባቢሎን ስንቅ የሚያደርስ ስንቅ አቀባይ ቅዱስ ሚካኤል ነው ሁላችንንም ይመግበን አባታችን ቅዱስ ሚካኤል ከዚያ በኋላ እናታችን እግዚአብሔር ከቻለች ቅዱስ ጸጋዛ ከሚያጥንበት ቦታ ከቤተ ክርስቲያን እንዳሁኑ ሰዓት ነው 3 ሰዓት ነው የደረሰችው ያንን የወርቅ ልብስ እንደለበሰች ነው አላ ሲያጥን ካህን ወጨም ሲት ቀና ብሎ አይን ቀስ አርጎ አይቶ ልብሷን ይሄ እንዴት ከቤተ መንግስት ተመስላለች ደሞ የተከተላት ነገር የለም ሰው አልተከተላት እንዴት ያለች ሰው ናት ይላል አላወቃትም ዋላ ሲጨርስት ሂዳ ተሳለመችና እንዴው ከቤተ መንግስት መስያለሽ እንዴት ነው ሰው ደማ አላስከተለሽም አዎ ከቤተ መንግስት ነኝ ግን አዳሞ ተለምን ባር ጸካይ ድጉስ መጥቶ ደንገጥሮችንም ባሮችንም ገንዘቦችንም ሁሉ ዘረፋቸው አይ ይሁን እግዚአብሔር መስገን ለዚህም ይችላል ነገሩስ መልካም ነው ግን ጸጋዛም ይባል ካህን አላሉ በዚህና የሱን ካህን ወተለም ወስዱበታል ሲባል ሰምቼ እሱን ላገባብ ይሄን የመጣው አለች አይ እሱማ ነውር አይደለ ካህን ክነቱን እንዲሽር አልተፈቀደለት አይሆንም አረ እንዴ አይደለም ንጉሱ ወስዷታል ማርቆስ ይባል ሰምቻለሁ ሚስቱም የለችም አለች አይ እንኳን ከመርቆስ እግዚአብሔር ሚስቱን ከሞት ያስነሳለትም ብለሽ ነው እግዚአብሔር እኮ ቸር ነው አላት ደግሞ ማለት ነው አይ እንግዲህ ነው ሰውየው አግብቷታልም ሲባል ሰምቷል የሚሆነው ብታስብ ጥሩ ነው አለችው አይ አንቺ ሴት ዝሙት ሲል እግዚአብሔር ያስወግድልሽ ዘማዊ ሰውነቱ ውሻ ነው ተብሎ በመጽሐፍ ተጽፏል እንግዲህ ካጠገብ ይራቅልኝ አለ ደግሞ መልክሽ አንቺ ንግግርሽ እሷን ይመስላል አለ ከዛ ሲላል አይ ሰው በመሉ ሰው በቃሉ ብቻ ሳይደ ሳይሆን በመልክም ይመሳሰላል እሱስ አለችው ከዛ እንዳያውቅባት ማለት ነው እሷንስ እንዴ አላት አዎ ነኝ አለችው በዘዋላ ማለት ነው ስለዚህ በኋላ ለዲ ያደረሰን እግዚአብሔር የተመሰገነ ይሁን ብለው እግዚአብሔርን አመሰገኑ ሰምታችኋል ምናል ትዳር በስልክ አይጠበቅ ትዳር በፖስታ አይጠበቅ ትዳር በመረጃ መሰብሰብ አይጠበቅም ትዳር የሚጠበቀው በቅዱስ ሚካኤል ነው እንጂ ዝም ብላችሁ የት ነሽ የታመሸ ብትባባሉ መናቆር ነው እንጂ ትዳሩን አትጠብቁት
ትዳራችሁን እግዚአብሔር ጠብቅላችሁ። እግዚአብሔር ትዳርን እንኳን አብራ ያለችውን ሚስት የተማረከችውን ሚስትም ሳያስነካ ጥቶ ለባሉ አስረክቧል፣ ለአደጋ ሳይጥል። እግዚአብሔር ከስደትም በኋላ ባልን ሚስትን ጠብቆ ያመጣል። እመኑ እንጂ የተለያያችሁትን ቢሆን አንድ ያደርግላችኋል። በእናንተ ቀመር ግን ትዳራችሁን አሰሩትም። እግዚአብሔር ቤታችሁን ይስራላችሁ። ከዚህ በኋላ እግዚአብሔር ያደረግላቸውን እያመሰገኑ ኖሩ። ማዕጠንቱን ጨርሶ ስርዓተ ቤተክርስቲያኑን ጠብቆ የማዕጠንቱ ጊዜ ካለፈ በኋላ ከሁለት ቀን በኋላ ጸጋ ዘአብና እግዚአርያ እንዲሁ ከቤታቸው ገብተው መጋቢት 24 ቀን አባታችን አቡነ ተክለ ሃይማኖት ፀሐይ ዓለም መጋቢት 24 ቀን ተጸለሱ። በዚያን ሌሊት እግዚአብሔር ራእይ አሳያቸው። ምን የሚል ራእይ ነው? ለእሷ ከምድር እስከ ሰማይ የተተከለ ምሰሶ ብርሃን ነው፣ ጫፉ ሰማይ ነክቶ። ለእሱ ጳጳሳት ነገስታት ሲሰግዱለት አየ። ጸጋ ዘአብ ደግሞ ምን አይነት ህልም አየ? ደግሞ እሱ ከዋቸው ስር ፀሐይ ሲወጣ፣ ከዚያ ፀሐይ ከዋክብት ተሰፍረውበት፣ ከዚያ ደግሞ ብዙዎች ተጠግተውበታል። ያንን ህልም ቅዱስ ሚካኤል ተረጎመላቸው። ያ ህፃን እኮ ተጸነሰ። አምድ የተባለ እሱ ነው። ምሰሶ ቤትን አጽንቶ እንደሚኖር የተቸገሩትን የሚያጽናና፣ የደከሙትን የሚያበረታ፣ የተራቡትን የሚመግብ፣ የታመሙትን የሚፈውስ፣ ለተሰደዱት ርስት የሚሆን፣ ሀዘንን የሚሽር፣ ጨለማን የሚያሰጉት ብሩህ የሆነ ልጅ ይወለዳል። እውነትም ነገስታት መኳንንት ሁሉ ይሰግዱለታል። ከነገስታትም ለመስገዳቸው እናቱን የማረከውን ንጉስ በታምር ቀጥቅጦ ልቡን አቅልጦ አሳምኖ አቡነ ተክለ ሃይማኖት ለእናታቸውን የማረከው ንጉስ ክርስቲያን ያደረጉ አባት ናቸው። በእውነቱ ማለት ነው መልስ አልፎ ነው። ስለዚህ የእናታቸውን ጠላት የአባታቸውን ጠላት የሚገሉ ሳይሆኑ የእናትና አባታቸውን ጠላት ልቡን መልሰው ለበግነት አበቀው ክርስቲያን አድርገዋል። ከዚያ መጨረሻ ላይ ምን ሆነ ስትሉኝ፣ ይሄ ህፃን ፀሐይ የተባለ እሱ ነው፣ ጨለማን ያረቃል። ከዋክት የተባሉ ልጆቹ ናቸው። እሱ በቃል ኪዳኑ ያስጠጋቸው የእሱ ልጆች ናቸው። በምንኩስና የሚመስሉት ከገዳሙ የሚኖሩት ቃል ኪዳኑን ጠብቀው ገርናኑ የሚኖሩት ከደብሩ የሚያገለግሉ ካህናት። እኔ አሁን ተክለ ሃይማኖት ደብር ስላለው አይደለም፣ መጽሐፉ የሚለውን ነው። ጌታ ለተክለ ሃይማኖት ቃል ሲገባላቸው ምንድን ነው ያለ? ከደብር የሚያገለግሉትን ካህናት እንደ ሰባቱ ሊቃነ መላእክት ትቆጥርልሃለህ ብሏቸዋል። በእውነቱ ማለት ነው። በእውነት ምንም ሳንቲም ባይኖር እንኳን ከተክለ ሃይማኖት ደብር እንድናገለግል ያደረገን እግዚአብሔር የተመሰገነ ይሁን። እኔ ሳንቲም የለኝም አላልኩም፣ ቸግሮኛል አላልኳችሁም። እዚህ ላሉት ካህናት ነው። እዚህ ውስጥ ያሉት ካህናት ደመወዝ ቢያንሳችሁም ደስ እንዲላችሁ እያልኳቸው ነው። ደስ አይልም እንዴ? ከሰባቱ ሊቃነ መላእክት የተክለ ሃይማኖት ካህናት በመሆናቸው እዚህ ኪዳን በማድረሳቸው ከሰባቱ ሊቃነ መላእክት እቆጥርልሃለሁ ያንተን አገልጋዮች ብሏቸዋል። ደግሞ እሱ ብቻ አይደለም እኮ ታዲያ፣ እነሱ ከሰባቱ ሊቃነ መላእክት እድል ፈንታ ካላቸው ከእነሱ የተሳለመ ህዝብም ያን በረከት ያገኛል ማለት ነው። ከተክለ ሃይማኖት ቤተክርስቲያን የተሳለመ የተባረከ ከደብራቸው ያስቀደሰ የጸለየ ከሊቃነ መላእክት ጋር እንደተገናኘ ይቆጠርለታል። እናንተም ይህን እድል ስለሰጣችሁ እግዚአብሔር ይጠብቃችሁ። እግዚአብሔር የተመሰገነ ይሁን። ከተክለ ሃይማኖት ቤተክርስቲያን የሚያስቀድስ የሚሳለም ሰው እውነቴን የምነግራችሁ ሱራፌል ከሚያጥኑበት መንበር እንደተገኘ ነው የሚቆጠርለት። ሁሉም ቤተክርስቲያን ክቡር ነው። በእሳቸው ስም ደግሞ የእሳቸው ቦታቸው እንዲሁ እኮ የአቡነ ተክለ ሃይማኖትን እኮ የትም ደብር እኮ ብትሆን እኮ ትደነቃላችሁ። ምንደምትደነቁት ትል ከእሳቸው ግቢ የሚኖር ሰው ጦሙ ነው ያለ። ምንም እኮ እውቀት የለው ወይ ምን የሌለ የሆነ እንደነገሩ አድርገው አስጠብተው፣ ግን አግነው ነው የሚያኖሩት አክብረው። እዚህ ውስጥ የተሰበሰበ ማንም ሰው ራሱን መፈተሽ ይችላል። ሁላችን እሳቸው ግቢ የምንኖረው እንደ ነገሩ ተክለ ሃይማኖት የሰበሰቡን በጎቻቸው ነን። በእውነቱ ማለት ህየ ሜዳው ያነሱን፣ ከወደቅንበት የጠሩን፣ ከተበተንበት የሰበሰቡን። እንዲሁም አንድ ረኛ ገድል ከተነበበበት ጦማዳር የለም ሲባል እስቲ ቆይ እንዲሁ እሳቸው ሲያበሉኝ ያለ ብሎ ምን ሄዳል አሉ ወጥቶ በበረሃ ወደ በእውነቱ እንዲያው እስቲ ጫካው እንዴት አድርገው ያበሉኛል ብሎ ልፈትን ብሎ ወደ ጫካው ወደ አሉ ወደ ጫካው ሲሄድ ተመልከቱ፣ ጫካው ውስጥ
አንድ ረኛ በግ ጠፍተው በዚያ ሄዳ በዚያ ሲሄድ ምን አገኘ? ያንን እስቲ ቆይ ማብላታቸው ላይ ብሎ የተቀመጠውን ሰው ያይ አይ ሰዓት ደርሷል እንግዲያስ ምሳችን እንቅመሳት ብሎ አበላው። ስለዚህ ይሁ ተክለሃይማኖት ለካ እዚህ የሚያበላሉ ብሎ አምኖ ተመለሰ ይባላል በእውነቱ ማለት ነው። ስለዚህ አቡነ ተክለሃይማኖት ከፈለጋችሁ ግን እንዳታረጉት እሺ፣ ከባህር ውስጥ ብትገቡም እንጀራ እዚያ ውስጥ ያበሏቸዋል። በይንተ ልደቱ ለተክለ ሃይማኖት አድባር ኮኑ ውስጥ ህይወት በተክለ ሃይማኖት ልደት ተራራው ሁሉ እንጀራው ነው በእውነቱ ማለት ነው። የተክለ ሃይማኖትን ስም ይዞ ተራራው ቢሰማራ እንጀራ ወይጾ ገዳምን ይኮኑ ፈሬው አስካለ በረከት ጫካው ሁሉ በተክለ ሃይማኖት ልደት ምክንያት ዛፉ ሁሉ የበረከት ፍሬ አፍርቷል። ምን ማለት ነው? ተክለ ሃይማኖትን ይዞ ጫካ ቢወርዱ ከዱሩ ቢጠጉ ቅጠሉን ቆርጦ ቢበሉት በተክለ ሃይማኖት ስም ይጣፍጣል። ወማየ ባህርን ኮነት ሀሊበ ወማረ በተክለ ሃይማኖት ልደት ባህርም ማር ሆነች፣ ባህርም ወተት ሆነች። ተክለ ሃይማኖትን ጠርቶ ውሃውን ቢጠጡት ወተት፣ ውሃውን ቢጠጡት ማር። እንዲኳ ተመልከቱ። አንድ የጠንቋይ ልጅ ነበረ። ያ የጠንቋይ ልጅ የአቡነ ተክለ ሃይማኖትን ደቀ መዝሙር አገኙ። አንተ ምን ትጠጣላችሁ አለው። ጠላ ምን ትፈልግ? ጠላ። ወተት ምን ትፈልግ? ወተት አለ። የአቡነ ተክለ ሃይማኖት ደቀ መዝሙር አሁን የምመጣ ታጠጡኛላችሁ? አዎ። ከምን ታገኛላችሁ? እሱን አባቴን የሚያውቅ አለ። ከዚያ በኋላ በእና አንድ ሲለው አይ ነገ ነው የምመጣ ድንገት የበላችሁኝ እንደሆነ አለ። እንዴት እናንተ ሰው ትበላላችሁ? እንዲ ያለ ወራ አንበላም፣ እንግዲያስ እኛማ አንበላ አለ። በል እንግዲያማ ነገ እመጣለሁ አለ። ድንገት የተዋጉኝ እንደ ብሎ ቀስቱን ይዞ ተክለ ሃይማኖትን ሊዋጋ ማለት ነው። በዚያውን ደግሞ ወተት ሊጠጣ እየሄደ ደግሞ ቀስቱ ይዞ በበነጋው ሄደ። ኋላ ሲሄድ አቡነ ተክለ ሃይማኖት ሲመጣ አውቆበታል። ግርማቸው ደግሞ ያስፈራ የለ። ከበዓታቸው ሲወጡ ክርስቶስን ለብሰው ስለሚወጡ ያስደነግጣሉ። ሲወጡ ፍክም ብሎ ወደቀ ቀስቱ በዚያ። ያላወቁ መስለው እንዳይደነግጥ ምን ሆነ ነው ልጅ አይዞ አይዞ ብለው አነሱት። ኋላ ተመልከቱ ምንድን ነው የምትፈልገዋል? ጠላ። ውሃውን ተመልከቱ፣ ውሃውን ቅዳ አሉት ደቀ መዝሙራቸው። ውሃውን ቀዳ፣ አማተቡበት፣ ጠላ ሆነ። ጠጣ አሉት። አይ መድኃኒት ብትሰጡኝስ? መጀመሪያ ተማሪዎት ይቅመስልኝ አላቸው። ዓርብ ጠዋት ነው ቅመስለት አሉ። አይ በዓርቡ አባቴ አላቸው፣ ልጄ ከጾምማ ፍቅር አይበልጥም፣ ቅመስለት አሉ። ያ እኮ ያላመነው ሰውዬ እንዲመለስ ብለው ነው እንዲጠጣ። ደግሞ በጾሙ ፍቅር ይበልጣል እያላችሁ ብሎ አሏችሁ። ደግሞ ከዚያ ተመልከቱ ምን አደረጉ። ከዚያ ቀመሰ፣ ጠጣ። ና ከመዝ እየሰበው በከ ነገ ምናቅ እንዲ እያደረኩ አጠጣለሁ አሉ። ስለዚህ ተመልከቱ፣ ዛሬ ሊቃውንቱ የዘመሩት በተክለ ሃይማኖት ልደት ባህርም ወተት ሆነች፣ ባህርም ማር ሆነች ተብሎ ተነግሯል። እውነትም ይሆናል። በምስጢሩ ሲተረጎም ሌላ ይሆናል። ያንን ለሌላ ጊዜ እናደርገዋለን። በቁሙ ግን በተክለ ሃይማኖት ስም ውሃውም ወተት ይሆናል፣ ማር ይሆናል። ተክለ ሃይማኖት ያያችሁትን፣ የሰማችሁትን፣ የደሳሳችሁትን፣ ያሰባችሁትን፣ የረገጣችሁትን ሁሉ ማርና ወተት ያደርጉላችሁ። አቡነ ተክለ ሃይማኖት የበረከት አባታችን ናቸው። ከዚያ ተመልከቱ አላችሁ የላችሁ? እንዲህ ያለ ልጅ ይወለዳል። ተክለ ሃይማኖት በባህር ተክለ ሃይማኖት በየብስ ከባህር ቢጠሩት የሚጠግን፣ ከየብስ ቢጠሯቸው የሚጠግኑ፣ ሽፍታ ቢመጣ የሚሰውር። አንዲት የተክለ ሃይማኖት ዝክር የምትዘክር ሰው ነበረች እና ሽፍቶች መጥተው አንጭ ጠላውን አለ። ተው የተክለ ሃይማኖት ዝክር ነው አንጭ። አይ አባት የተክለ ሃይማኖት እንግዲያስ እኔንም ዝክሩን ይሰውሩ አለች። አረ ስትጸልይ ዝክሩም እሷም ተሰወሩ። ሰዎቹ እየተደናበሩ በዚ እየገፏት አያዋትም በእውነቱ ማለት ነው። ስለዚህ ተክለ ሃይማኖት ሲፈልጉ ይሰውራሉ፣ ሲፈልጉ ባህር ያሻግራሉ፣ ሲፈልጉ ስንቅ ያቀብላሉ፣ ከጭንቅ ያወጣሉ። ሁላችሁንም ከዓይነ ሞት ይሰውራችሁ። እንዲህ ብለው ሲኖሩ ታኅሳስ 29 ቀን በጽንስ ይሄ የተተረጎመላቸው ፀሐይ ፀሐይ ዓለም ብርሃን ዓለም ሐዲስ ሐዋርያ አባታችን ብሩህ ተክለ ሃይማኖት ዛሬ ታኅሳስ 24 ቀን ለኢትዮጵያ ብርሃን ተወለዱላት። እንኳን ደስ ያላችሁ። እውነቱ እውነተኛ እረኛችን ከክርስቶስ የሚያገናኙን እረኛ። አሁን እንግዲህ ልብ ብላችሁ ቅድም ሰምታችሁ እንደሆነ የትምህርት የርዕስ ምንድን ነው? እንደ ልቤ የሆኑ በሉ እረኞችን በሉ ምን እላለሁ አለ እልክላችኋለሁ እንደ ልቤ። ስለዚህ አይ እረኛችን ክርስቶስ ነው ተክለ ሃይማኖት አይደሉም ለሚሉት መልስ እንድትሰጡ ነው። እረኛ እልካለሁ ያለ ክርስቶስ ነው። እረኛ የሚልክ እግዚአብሔር ነው። ክርስቶስ እረኛ ነው። እሱ የሾማቸውም እረኞች ናቸው። ስለዚህ ተክለ ሃይማኖት ጠብቀኝ ማለት ይቻላል።
ለምን እረኛ አርጎ የሾማቸው እሱ ስለሆነ ተክለ ሃይማኖት ፈውሰኝ ተክለ ሃይማኖት እርዳኝ ተክለ ሃይማኖት ግለጥልኝ ብሎ መጸለይ ይቻላል? ዛሬ ተወለዱና 3 ቀን ሲሆናቸው ሊገርማል እኮ እናታቸው ቅፍለ ሆኑና አሃዱ አብ ቅዱስ አሃዱ ወልድ ቅዱስ አሃዱ ውእቱ መንፈስ ቅዱስ ብለው ቅዳሴ ቀደሱ። ከእናታቸው ማጸለ ልጅ ያንተ ስራ ጡት መጥባት ነው ይሄ አባት ስራ ነው ብላ ጡትን ስታጎሱ ደሞ ጡቶ አሃዱ አብ ቅዱስ አሃዱ ወልድ ቅዱስ አሃዱ ውእቱ መንፈስ ቅዱስ አብ ተመልከቱ አብ በአካል በስም በግብር ከወልድ ከመንፈስ ቅዱስ ልጅ ነው በባህሪ በህልውና በፈቃድ አንድ ነው። ወልድ በስም በአካል በግብር ልጅ ነው በህልውና በፈቃድ በባህሪ አንድ ነው። መንፈስ ቅዱስ በስም በአካል በግብር ልጅ ነው በባህሪ በህልውና በፈቃድ አንድ ነው ብለው በሶስተኛው ቀን ተመልከቱ ተመልከቱ አንደበቱን ገልጦ ተመልከ ከሰጣፉ ወልሳኑ ነበረ ባረቆ አይቆቶ ለእግዚአብሔር እግዚአብሔርን አመሰገነ አንደበቱን ገለጠ። በሶስት ቀናቸው ቅዳሴ የጀመሩ ካህን ማለት ተክለ ሃይማኖት ናቸው። በሶስት ቀናቸው የቀደሱ ካህን ማለት ነው። ንጹህ ካህን ስርየት ማሰጠት የሚቻሉ ንጹህ ካህን ናቸው ሆኖት ከሶስት አመታቸው ጀምሮ ቅዳሴ ጀመሩ። ባለ አንድ አመት ሲሞላቸው እቺን መልእክት አስተላልፈ ትምህርቱን ጨረሱ። አንድ አመት ሲሞላቸው ድርቅ መጣ ባገሩ ድርቅ መጥቶ ሲል የቅዱስ ሚካኤል ዝክር ታጎለባቸው ጸጋዛና እግዚአብሔርም ተቸገሩ። ባለ ጸጋዛም አቤተ መቅደስ መጥቶ ያለቅሳል እናታችን እግዚአብሔርም አቡነ ተክለ ሃይማኖትን አቅፋ በር ላይ ቁጭ ብላ ታለቅሳለች። አንድ ቀን እያለቀሰች ሳለ ህፃኑ አባታችን አቡነ ተክለ ሃይማኖት እናታቸውን ወደ ቤት አስገብኝ ይላሉ ያለቅሳል። ከቤት ምን አለ መሰለው ይሄ ልጅ እንደው አግቢ ወደ ውስጥ አግቢ ይላል ያለች ትከለክለዋለች። አስገብኝ ይላል ያለቅሳል። ወደ ህፃኑ አፉ አልፈታም ወደዚያ እያመለከቱ ለቅዳሴው ብቻ ናፋቸው ይቱ እንጂ ንግግር ወጋ አውግ ነበር ገና። ከዚያ በኋላ አስገብ ይላል አስቸገሩ። ይሄ ልጅ እናንተ የቅዱስ ሚካኤል ዝክር ታጎለዋለ ቤት አስገብኝ ይላል ምን እንደው ጻንስ እንደው ብላ አለች። ካላስገባሽ አይሆንም ብለው አስቸገሩ ይዛ ገባች። አሁን ምንም ምህል ከቤታቸው የለም ምንም ምህል የለም። ከዚያ በኋላ ርጋፊ ትንሽ ስንዴ ያለች አሁን ተክለ ሃይማኖት ገና አንድ አመታቸው ነው እጣታቸውን ወደዚያ ስንዴ እያመለከቱ ያለቅሳሉ። አምጭ ነው እንዴ ልጅ እንደው እናንተ ብላ ሳብ አረገች። ሳብ ስታረገው እንደመጫወት እንደመጣች በዛ በአንድ አመት ጣች በዛች የአንድ አመት ጻነጣት በዛች እንደመጫወት አድርገው ስንዴቱን ቁንጥር አድርገው እንድች ሲያረጉ ሞላ እንቅቡ እንቅቡ ሞላ። ይሄ ነገር ሲሌላ እንቅብም ላምጣለች እና ደግሞ ሌላ እንቅብ አምጥታ ቁንጥራ የተክለ ሃይማኖትን እጣት ማስነካት መሙላት ማስነካት መሙላት ሲደክማት ሰራተኞቹን በእንቅብ አምጭ እንግዲህ ደክሞኛል እኔ እንዲያያረጉ ቤታቸውን በሙሉ በበረከት ሞሉላቸው። የእናንተንም ቤት በበረከት ሙሉላቸው እንዲያርገው ሞሉ። ከዚያ ዘይቱንም እየቆነ ትንሽ ርጋፊ ነበር ማስባረክ ታዲያ እንዲያረጉ ቤታቸውን ባረኩላቸው። የሀገሩን ሰው በሙሉ የእናትና አባታቸውን ቤት ባርከው ጸጋዛብና እግዚአብሔር የሀገሩን ሰው እያጠገቡ ድርቁን አሳለፉ። የእናትንም ቤት ጎደላቸውን ይሙልላችሁ አባታችን። ከዚያ ምን አንድ ቀን እናታችን እግዚአብሔር አመጣችና እንግዳ መጣባት ሹም ነው እንጀራ አበላችሁ እንዲሁና እንደስ አስቸጋሪ እንግዳ አለ አይደል እንጀራውን በላና አይ ጠላ ቢኖርሽ ጥሩ ነበር እንጀራው ጥሩ ነው አለ። በድርቅ ዘመን እኮ ነው የሚቀመስ በደለበት ነው አላ ትዝ ሲላል እንዲያውስ ገባሬ ታምር ልጅ አለኝ አይደለ ምን ችግር አለ ውሃውን በዚህ ወቀድ ይቻላል በጣም አስቀ ገና ባንድ አመታቸው ነው ቀርታ አምጥታ ደግሞ ተመልከቱ የተክለ ሃይማኖት እጣታቸውን ስታስነካቸው ያ በሙሉ ደግሞ እንደገና ወደ ጠላ ተቀየረ። ስለዚህ የእግዚአብሔር ቤተሰቦች አባታችን አቡነ ተክለ ሃይማኖት ኋላ ለኢትዮጵያ ብዙ ዋጋ ከፍለዋል። ዛሬ እንጀራውን ሰበኳችሁ አይደለም እንዴ? ደግሞ ነሐሴ 24 ስንገናኝ ደግሞ የነፍሱን የከፈሉልንን ዋጋ በሰፊው እንማራለን። ስለዚህ አቡነ ተክለ ሃይማኖት ውሃውን ጠላ እንዳደረጉ ውሃ የሆነውን ህይወታችን ወደ መልካምነት ይለውጡልን። አሜን። መራራውን ህይወታችንን ያጣፍጡ። አሜን። ከተኩላ ይጠብቁን። አሜን።
ካውሬ ይጥብቁን ሁላችሁንም የሳቸውን ታሪክ አክብራችሁ እንደሰማችሁ በጎ ለምናችሁ ሁሉ ይስማችሁ ስለዚህ ሁላችሁም እኔ እውነቴንም ነግራችሁ አንድ መልእክት ማስተላልፈው ጠንቋይም ብትፈሩ ጦርነትም ብትፈሩ አውሬም ብትፈሩ በሽታም ብትፈሩ ገድለ ተክለ ሃይማኖት ከቤታችሁ ገዝታችሁ አስቀምጡ እሺ በሉላችሁ እሺ በቀን በቀን አንድ አንድ ምራፍ አንብቡ እሺ በሉ እሺ ያችን ካደረጋችሁ ምንም ችግር አይደርስባችሁም መንገድ ስትሄዱ የተክለ ሃይማኖትን ገድላቸውን በሻንጣ ይዛችሁ ሂዱ ተክለ ሃይማኖት ጠባቂ ናቸው እረኛ ናቸው ይጠብቋችሁ ይጠብቁን ወስብሐት ለእግዚአብሔር